ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ኦርቢት ሚዲያ ነው። ከኦርቢት ሚዲያ ኦርቢት ዳይሊ ዝግጅታችን ይዘን ቀርበናል። ከዝግጅቱ ጋር ታጅሮል አንቢቦና ያዕቆብ ያታኔ ቆይታ እናደርጋለን። እስከ ዝግጅቱ ፍጻሜ ከኛ ጋር እንድትቆዩላችሁንም በአክብሮት እንጋብዛችኋለን። በዚህ ቆይታችሁ ቻናላችንን ሳብስክራይብ፣ ላይክ፣ ሼር አድርጉ። እንዲሁም የዘወትር ዝግጅታችን እንዳያመልጣችሁም በፍጥነት እንደርሳችሁ የደወል ምልክቷንም ተጫኑ። እንደተለመደውም ሀሳብ አስተያየት እያከላችሁ ከኛ ጋር የቀጥታ እየተሳተፋችሁ ቆይታም አድርጉ። ቻናላችን መርጣችሁ ወዳችሁ ዝግጅታችን እንዲሁም መርጣችሁ ወዳችሁ ስለምትከታተሉ ከልብ እናመሰግናለን። በዛሬው ዕለት ሰፋ ያለ ውይይት የምናደርግባቸው ርዕሰ ጉዳዮቻችን ወደ አማራ ክልል ይወስዱናል። በዚህ ክልል ባሉ ጉዳዮች ሰፋ ያሉ ጉዳዮችን አንስተን ከእናንተ ከውድ ተመልካቾቻችን ጋር ዳሰሳ እያደረግን እንቆያለን። እነዚህ ጉዳዮችም እዚህ ስክሪን ላይ የምትመለከቷቸው ናቸው። ከነዚህም ቀዳሚ እንግዲህ ጀነራል ተፈራ ማሞ ሰሞኑን አንድ ቃለ መጠይቅ አድርጓል። በዚህ ቃለ መጠይቃቸው በርካታ ጉዳዮችን አንስተዋል። ስለ ጉዳዩ በስፋት እናነሳለን። ያጋለጧቸው እውነታዎችም አሉ። ሌላው ደግሞ ለሶስተኛ ጊዜ የተማረኩ የብልጽግና ጀነራሎችም አሉ። እንግዲህ ብልጽግና ሀገር ለማዳን የተቋቋምኩ መንግስት ነኝ ያለ ሀገር እያፈረሰ ባለበት በዚህ ወቅት የብልጽግና ጀነራሎችን በአጠቃላይ ሰራዊቱ እየከዳም ነው፣ እጅ እየሰጠም ነው። በየሄደበት ሁሉ ላለመዋጋት ላለመገዳደል ሲባል እጅ እየሰጡ ትጥቅ እየፈቱ መሆናቸውንም የደረሱ መረጃዎች ያመለክታሉ። ስለዚህም ጉዳይ በስፋት አንስተን እንመካከራለን፣ እንወያያለን፣ ሰፊ ዳሰሳም እናደርጋለን። ከዚህ መጨረሻ የምናደርገው ደግሞ አሁን ላይ እጅግ በጣም ወቅታዊም አንገብጋቢም ጉዳይ ሆኖ በርካቶችን እያነጋገረ ያለው ጉዳይ የእስክንድር ነጋ እና የዘመነ ካሴ ጉዳይ ነው። ዘመነ ካሴ እና እስክንድር ነጋ ያሉበት ወቅታዊ ሁኔታ እጅግ በጣም አስደንጋጭም አስጊም የሆነ ነው። ፍጻሜው መጨረሻው ምን ሊሆን ይችላል? ስለዚህ የተባሉ ነገሮች ምንድን ናቸው? ጀነራሉ በዚህ ዙሪያ ምን ተናገሩ? ምንስ አጋለጡ? የሚለውም የዛሬው ዝግጅታችን አካል ይሆናል። እነዚህን ጉዳዮች አንስተን ሰፋ ያለ ውይይት፣ ምክክር፣ ዳሰሳ እያደረግን እናንተ ጋር እንቆያለን። ዝግጅቱ ጀምሮ እስኪጠናቀቅ ከኛ ጋር እንድትቆዩላችሁንም በአክብሮት ነው የምንጋብዛችሁ። አሁን በቀጥታ ወደ ያዕቆብ ልመልሳችሁና ከኔ ጋር ተመልሰን እንገናኛለን። ሰላም፣ እንደምን ዋልከው ታጁ? የተከበራችሁ አድማጭ ተመልካቾቻችን በያላችሁበት የከበረ ሰላምታችን ይድረሳችሁ። እንደምን አላችሁ? እንደምን ዋላችሁ? የዛሬው ዝግጅታችን እንግዲህ ወደ አማራ ክልል ይወስደናል። ታጁ እንደገለጸው በጣም ወሳኝ መረጃ ወደ እናንተ እናደርሳለን። እንደዚሁም ክርክር፣ አስተያየት ተጠባቸውም ሀሳቦች ይኖራሉ እና ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። በዚሁ አጋጣሚ ዛሬ ጉሮሮ ላይ ትንሽ ጉንፋን ስላለ እንግዲህ ድምፅ መለወጥ ምክንያቱ ይሄ ነው እና አድማጭ ተመልካች በዚሁ እንድረዳኝ ይፈልጋለሁ። ታጅ ወደ አንተ መልሻለሁ። መልካም ያዕቆብ፣ አመሰግናለሁ። የተወደዳችሁና የተከበራችሁ ተመልካቾቻችን ዝግጅታችን በቀጥታ ጀምረናል። ስንጀምር እንግዲህ እንደ ሀገር በአሁኑ ሰዓት ሀገሪቱ የምትገኘው ለሶስት ቀን በታወጀው በብሔራዊ ሀዘን ወቅት ላይ ነው። ስለዚህ ከትናንት የጀመረው ዛሬም ነገም ዛሬም ነገም ከነገም ወዲያ ብሔራዊ የሀዘን ቀን ሆኖ ታውጆ እንግዲህ እየዋለ ይገኛል። እኛም በያለንበት ሁላችንም እንደ ሀገርም እንደ ዜጋም ሀገሪቷ ውስጥ በተከሰተው እጅግ በጣም አሳዘኝና ልብ ሰባሪ በሆነው አደጋና በዚሁ አደጋ ህይወታቸውን በአጡ ዜጎች ምክንያት እኛም ሀዘን ውስጥ ያለ ነው። በአጠቃላይ በዚህ አጋጣሚ ለኢትዮጵያውያን ለጎፋ ህዝብ መጽናናትን እንመኛለን። እኛም እንደ ሚዲያ በዚህ ዙሪያ በርካታ ስራዎችን በርካታ ጉዳዮችን አንስተን መረጃዎችን እያደረስን ድጋፍን ማድረግ የሚገባቸው ሀገር ውስጥም ከሀገር ውጭ ያሉ አካላት ድጋፍ እንዲያደርጉ መንግስትን በራሱ በኩል በየመዋቅሩ በየአደረጃጀቱ ተገቢ የሚባል ትኩረት እንዲሰጥም እያሳሰብን ነበር የቆየ ነው። እንግዲህ አደጋው እስከ ዛሬም ቀጥሏል። ዛሬ ጠቅላይ ሚኒስትር አብይ አህመድ፣ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲሁም ሌሎችም የፌደራል መንግስት ከፍተኛ የስራ ኃላፊዎች በአካባቢው እንግዲህ ጉብኝት አድርገዋል፣ ለቅሶ ወይንም ደርሰዋል። አደጋው እስካሁን ድረስ እንደቀጠለው ሰዎች እየሞቱ ነው። የሞቱትንም ሰዎች ጭምር ከአፈር ናዳ ውስጥ ለመውጣት የሚደረገው ርብርብ እስካሁንም ቀጥለዋል። ወደ 20 የሚጠጉ ሰዎች እስካሁን አፈር ውስጥ ናቸው። የመውጣቱ ስራ ተጠናክሮ ቀጥለዋል። የአካባቢው ሰዎች በአጠቃላይ እየቆፈሩ ናቸው። ናዳውን እንግዲህ መንሳቱ ቀላል የሚባል ስራ አይደለም። በዚያ ልክ እየተጉ እየደከሙ እየለፉ ይገኛሉ። ሀዘኑ በርክቷል። እንግዲህ ድጋፉን በዚያ ልክ
እግዚአብሔር ስታቸው ከራሳቸው የሚጠበቀውን ሰብዓዊነት የሚያስገዳቸውን ድጋፍ እያደረጉ ይገኛሉ። ሀገር ውስጥም የሚገኙ ሀገር ውጭ ያሉትም በኢትዮጵያዊነት፣ በዜግነት፣ በሰብዓዊነት በርካታ ድጋፎችን እያደረጉ ናቸው የሚገኙት። በዚህም እኛም እንደ ሚዲያችን ልናመሰግን እንፈልጋለን። አሁንም በእርግጥ ይህ ድጋፍ ብቻውን በቂ ነው የሚባል አይደለም። ብዙ ሰዎች ናቸው ከአካባቢው የተፈናቀሉትና በአሁኑ ሰዓት ጫካ በረሃ ላይ የሚገኙት። በርካታ እናቶች ልጆቻቸውን ባሎቻቸውን አጥተው ከፍተኛ የሚባል ሀዘን ውስጥ ይገኛሉ። ከዚህ በተጨማሪ አባቶችም ጭምር ልጆቻቸውን ባለቤቶቻቸውን አጥተው ብቻቸውን ቀርተው ከፍተኛ የሚባል ልብ ሰባሪ ሀዘን ውስጥ የሚገኙ አሉ። በጣም የሚያሳዝነው ህፃናት፣ ጨቅላ ህፃናት እምጫትም ጭምር እናቶቻቸውን አጥተው አባቶቻቸውን አጥተው በሌሎች ሰዎች እጅ የወደቁበት ሁኔታ ውስጥ ነው ያሉት እና በአጠቃላይ የሚያስከፋ የሚያሳዝን አደጋ ተከስቷል። በዚህ አደጋ ዙሪያ እንግዲህ በየዕለቱ የምናደርሳቸው መረጃዎች ወደ እናንተ እየደረሱ ይቆያሉ፣ ይቀጥላሉ። እንግዲህ በያላችሁበት ሆናችሁ ድጋፍ ማድረግ የምትፈልጉ አካላት ካሉ በተለይ ከሀገር ውጭም ሀገር ውስጥም የምትገኙ ኢትዮጵያውያን ቀጥታ ድጋፍ ማድረግ የምትችሉበት የኢትዮጵያ ንግድ ባንክ አካውንት ማለት ነው። ጎፋ ዞን አደጋ ዝግጅትና ምላሽ ፈንድ ንግድ ባንክ ሂሳብ ቁጥር አለ። ይኸው ሂሳብ ቁጥር እንግዲህ እዚሁ ስክሪን ላይ የምትመለከቱት ነው። ቁጥሩን ለመጥራት ያህል 1051156127 ነው። አንዴ ልድገም፣ 1051156127 የኢትዮጵያ ንግድ ባንክ የጎፋ ዞን አደጋ ዝግጁነትና ምላሽ ፈንድ ነው። ስለዚህ የቻላችሁ ሁሉ ሀገር ውስጥም ሆናችሁ ከሀገር ውጭም ሆናችሁ በዚህ ንግድ ባንክ አካውንት ያላችሁን የቻላችሁትን ድጋፍ እንድታደርጉ በአክብሮት እንጠይቃችኋለን። ከዚህ በተጨማሪ የኢትዮ ቴሌኮም በራሱ የከፈተው አጭር የሂሳብ ቁጥር አለ። በዚህ ሂሳብ ቁጥር የኢትዮ ቴሌኮም አገልግሎቶችን አክሰስ ማድረግ የምትችሉ ኢትዮጵያ ውስጥ የምትገኙ ዜጎች በዚህ አጭር ቁጥር በማስገባት ወይም ድጋፍ በማድረግ የበኩላችሁን አስተዋጽኦ ማበርከት ትችላላችሁ። ይህንም ልናሳስባችሁ እንወዳለን። ከዚህ በተጨማሪ ውጭ ሀገር የሚገኙ በተለይ አውሮፓ፣ አሜሪካ እና ሌሎች ሀገራት የሚገኙት በቀጥታ ድጋፍ ማድረግ የሚችሉበት የጎፈንድሚ አካውንት ይህ ነው። ይህ የምትመለከቱት ጎፈንድሚ አካውንት በዚሁ በጎፋ ዞን በተከሰተው አደጋ ምክንያት ኢትዮጵያውያን የከፈቱት አካውንት ነው። በዚሁ አካውንትም ውጭ ሀገራት የምትገኙ ኢትዮጵያውያን ድጋፍ ማድረግ ትችላላችሁ። አደጋው ቅድም እንዳልኩት እጅግ በጣም የከፋ ነው። እስካሁን ድረስ ከ310 በላይ ሰዎች በዚሁ አደጋ ህይወታቸውን አጥተዋል። አደጋው እንግዲህ ከዚህም በኋላ ይቀጥላል ተብሎ ተገምቷል። የተባበሩት መንግስታት ድርጅት እስከ 500-600 ሊደርስ ይችላል ተብለዋል። ሌሎች አካባቢዎችም ተመሳሳይ ስጋቶችም አሉ። እንዲሁም ወደ ጅማ አካባቢ፣ ወደ ደቡብ ምዕራብ አካባቢም አደጋ ከፍቶ በርካታ ሰዎች የሚሞቱበት ሁኔታም አለ። ስለዚህ የጎፋው አሁን እጅግ በጣም አንገብጋቢ እና በስፋቱም ትልቅ ስለሆነ ድጋፍ ማድረግ አስፈላጊ ሆኖ ስለተገኘ ሁላችሁም በቻላችሁት አቅም ሁሉ ድጋፍ እንድታደርጉ በሚዲያችንም በስራ ክፍላችንም ስም ልናሳስባችሁ እንወዳለን። አሁን በቀጥታ ወደ ዕለቱ ዝግጅት እናልፋለን። ወደ ዕለቱ ዝግጅት ስናልፍ እንግዲህ ወደ ቅድም ወደ ጠቀስ ነው ወደ አማራ ክልል ጉዳይ ነው የምናልፈው። ወደ አማራ ክልል ጉዳይ ስናልፍ እንግዲህ አማራ ክልል ከፌደራሉ መንግስት ጋር ወደ ጦርነት ከገባ አንድ ዓመት ደፍኗል። በዚህ አንድ ዓመት ውስጥ በርካታ ጥፋቶች ተፈጽሟል። በተለይ የፌደራሉ መንግስት የጦር ሰራዊቶች በአማራ ክልል በአየርም በምድርም አማራ ህዝብ ላይ ጭፍጨፋ መፈጸማቸውን፣ የዘር ማጥፋት መፈጸማቸውን፣ የጦር ወንጀል መፈጸማቸውን፣ ሰብአዊነት ላይ ወንጀል መፈጸማቸውን በአጠቃላይ ዓለም አቀፍ ተቋማት፣ ግለሰቦች እና ጉዳዩ የሚመለከታቸው አካላት ሲገልጹ መረጃ ሲያወጡ ቆይቷል። ጦርነቱ ቀጥሎ ዛሬም ድረስ በርካታ የአማራ ክልል ዜጎች ከፍተኛ የሚባል ወንጀል እየተፈጸመባቸው መሆኑን አሁንም እየደረሱን ያሉ መረጃዎች ያመላክታሉ። እንግዲህ ከነዚህ ጋር በተያያዘ እኛም በተደጋጋሚ በርካታ ዝግጅቶችን በዚሁ ሚዲያ አቅርበናል። ተመልካቾቻችንም መለስ ብለው እነዚህ ዝግጅቶች ማየት መቃኘት እንግዲህ በአማራ ክልል በዚሁ በቀጠለው ጦርነት ምክንያት የመንግስት ሰራዊት አካላት ወይም የመንግስት ኃይሎች በአጠቃላይ የአማራ ክልል ነዋሪዎችን ሳይለዩ የሚዋጉትን ፋኖ የሚባሉትና ሲቪሎችን ወይም ንጹሐንን ሳይለዩ ጭምር በድሮንና በታንክም ጭምር የታገዘ ጥቃት እየፈጸሙ መሆናቸውም ይታወቃል። በዚህም ቤተክርስቲያናት፣ ትምህርት ቤቶች፣ የግለሰብ መኖሪያ ቤቶችም ጭምር እየጋዩ እየወደሙ መሆናቸውም ይታወቃል። በዚህም በርካታ ዜጎች እንደ ሀገር ጠቅልላ አድርገን ስናነሳ እንግዲህ ከፍተኛ የሚባል ሰብአዊ ቀውስ ውስጥ ገብተዋል። ትምህርት በአጠቃላይ በአማራ ክልል በአሁኑ ሰዓት ተዘግቷል ማለት ይቻላል። የመጓጓዣ ወይም የትራንስፖርት አገልግሎትን በዚያ ልክ መደበኛ በሆነ መንገድ መስጠት ከሚቻልበት ደረጃ አልፎ ዛሬ ላይ ከፍተኛ ስጋት ሆኖ ሰው አቅም ያለው ጉልበት ያለው
አውሮፓን ተቀም የተሽጋገረበት ሁኔታም ሁላችንም የምናውቀው ነው። ክልሉ በአጠቃላይ በአሁኑ ሰዓት ፌደራል መንግስት ራሱ ወዶ ፈቅዶ በከፈተው ጦርነት ምክንያት ከፍተኛ የሚባል አደጋ ውስጥ መሆኑን ሁላችንም እናውቀዋለን። እንግዲህ ከዚህ ጋር በተያያዘ እንግዲህ ውጊያ ውስጥ የሚገኙ የፋኖ ኃይሎች ሰሞኑን እንግዲህ ሁላችንም እንዳየን እንደሰማ ነው ለሁለት ተከፍሏል። በዘመነ ካሴ የሚመራውና በእስክንድር ነጋ የሚመራው ተብሎ ለሁለት ተከፍሎ እንግዲህ ከፍተኛ የሚባል ደረጃ መነጋገሪያ ሆኖ ቆይቷል። ከዚህ ጋር በተያያዘም በርካታ መረጃዎችን አቅርበን ዝግጅትም አድርገናል። ዛሬ ግን አንድ አዲስ ይዘን የቀረብነው መረጃ አለ። እጅግ በጣም አንገብጋቢ የሆነ እዚ አካባቢ ያሉ ብዥታዎችንም ያጠራ አሁን ፋኖ የሚገኝበትን ወቅታዊ አቋሙንም በተጨባጭ ያሳየ መረጃ ወጥቷል። መረጃውን ያወጡት እንግዲህ ሰሞኑን ወይም አንድ ወር ባልሞላ ጊዜ ውስጥ የአማራ ፋኖን የተቀላቀሉት ጀነራል ተፈራ ማሞ ናቸው። ተፈራ ማሞ ኤቢሲ ወይም አማራ ብሮድካስት ሴንተር ከሚባል ሚዲያ ጋር ባደረጉት ቃለ ምልልስ እነዚህን መረጃዎችን ሁሉ አጋልጠዋል። በዚህ መረጃም እንግዲህ አሁን ላይ የአማራ ክልል ከፍተኛ የሚባል አደጋ ውስጥ መኖሩን ገልጸዋል። አማራ ክልል ውስጥ የመንግስት መከላከያ ሰራዊት አባላት ምንም አይነት ልዩነት ሳያደርጉ ህዝብ ላይ ንጹሐን ላይ ከፍተኛ የሚባል ዘመቻ መክፈታቸውን፣ ከፍተኛ የሚባል ጥቃት መክፈታቸውን፣ ያለ ልዩነት እየገደሉ እየጨፈጨፉ ዘር እያጠፉ መሆናቸውንም በዚሁ ገልጸዋል። ይህ ሁሉ በሚሆንበት ጊዜ እንግዲህ የአማራ ፋኖ ህዝቡን ለመጠበቅ የህዝቡን ሰላም ደህንነት ለማስጠበቅ ውድ ዋጋ እየከፈለ መሆኑንም ለአማራ ህዝብ ሲባል እንግዲህ ጦር ታጥቆ አማራ ክልል ከገባው ከመንግስት ኃይሎችም ጋር በተመሳሳይ መልኩ እየተዋጋሙ ጀኔራሉ ገልጸዋል። ይህ ሁሉ የሚደረገው ግን ለአንድ ዓላማ ነው። በአሁኑ ሰዓት ኢትዮጵያ የኢትዮጵያውያን አይደለችም፣ የዜጎች አይደለችም፣ የጥቂት ቡድኖች የጥቂት ግለሰቦች ሀገር ሆናለች። ስለዚህ ሀገሪቷ የጋራ ሀገር እስከምትሆን የመላው ኢትዮጵያውያን እስከምትሆን ትግላችን ይቀጥላል። ስለዚህ የትግላችን ዓላማም ይኸው ነው። ለዚህም ደግሞ በአጠቃላይ ከየትኛውም ኢትዮጵያዊ ጋር ከማንም ጋር ቆመን ለመታገልም ዝግጁ ነን ብለዋል። ለዚህም ከአንዳንድ ኢትዮጵያውያን ጋር በተለይ በዚህ መልኩ መታገል ከሚፈልጉ ፍላጎት ካላቸው ኢትዮጵያውያን ጋር ንግግር፣ ውይይት መጀመራቸውንም ገልጸዋል። እነዚህ ነገሮች ናቸው ጀነራሉ የገለጹት። እኔ ሁሉንም ከሚገልጻቸው ያዕቆብም በራሱ በኩል የሚገልጻቸው ጉዳዮች አሉና ወደ እሱ ልመልሳችሁ። በእኔ በኩል ያሉትን ተመልሼ አነሳችኋለሁ። ያዕቆብ፣ አሁን ወደ አንተ ልመልስ። እሺ ታጁ፣ አመሰግናለሁ። ይቅርታ መሀል ላይ ቴክኒክ እንትኖች ገጥሞኝ ነው። አንተ እንደገለጽከው በአማራ ክልል እንግዲህ አክቲቭ የሆነ ውጊያ እንዳለ ነው የምታወቀው። አክቲቭ የሆነ ጦርነት ነው ያለው፣ በአሁኑ ሰዓት እየተካሄደ ያለው በጣም ትኩስ የሆነ ጦርነት ነው። በየቀኑ የሁሉም ኢትዮጵያውያን ሕይወት የሚቀጠፍበት ከብልጽግና ወገን የሚሆን ከአማራ ፋኖ ወገን የሚሆን በአጠቃላይ የኢትዮጵያውያን ውድ ሕይወት እየጠፋበት ያለ ጦርነት ነው እየተካሄደ ያለው። አላስፈላጊ ጦርነት ነበረ። ነገር ግን ያው የብልጽግናው ባህሪ ስለሆነ ጦርነትን አቮይድ የማያደርግ ጦርነትን ማስወገድ ማስቀረት የማይችል ስርዓት ስለሆነ እንግዲህ ወደ ጦርነቱ ተገብቷል። አሁን ከሁለቱም ወገን በየቀኑ ዜጎች እየሞቱ ናቸው። ሰሞኑን እንኳ በፋኖ በአማራ ፋኖ መካከል ክፍፍል ተፈጠረ። እውነትም የክፍፍል የሚመስል ነገር በመፈጠሩ ጭቅጭቅ በመፈጠሩ በዚህ አጋጣሚ ያለውን ኃይል በማጨናነቅ ወደ እንትን ማስመጣት እችላለሁ በሚል እምነት የብልጽግናው ስርዓት ከአብዛኛው የኢትዮጵያ አካባቢ መከላከያ ሰራዊትን ወደ አማራ ክልል እያስገባ ያለበትና ማጥቃቱን ያፋፋመበት ሁኔታ ነው ያለው። እንቅስቃሴውን በጣም በስፋት እያደረገ ወታደራዊ እንቅስቃሴውና ጥቃቱን ያስፋፋበት ነው። በዚህ ሰዓት በአጭር ጊዜ ውስጥ በዚህ መደናበር ውስጥ ጫና ፈጥሮ ኃይሉን የማዳከም ዓላማ ይዞ እየተንቀሳቀሰ ያለበት ሁኔታ ነው እና እንግዲህ ጦርነቱ በዚህ ሁኔታ ያበቃል የሚያበቃ አይደለም። ብልጽግናው የፈለገውን ያህል መሬት ላይ ያለውን እንኳ እያንዳንዷን መንደር እንኳ ወታደር ቢያስቀምጥ ጦርነቱ ፖለቲካዊ እስከሆነ ድረስ ችግሩ በፖለቲካዊ መንገድ ካልተፈታ በስተቀር ይሄ ግጭት የሚቆም አይደለም፣ በኃይል የሚቆም አይደለም ለማለት ነው በአጭሩ። በወታደር ኃይል የሚቆም ግጭት አይደለም ለማለት ነው። በእያንዳንዱ መንደር እንኳ ወታደር መድቦ በእያንዳንዱ ቤት በራፍ ላይ ቢመድብና ቢያኖር ራሱ ችግሩ ፖለቲካዊ እስከሆነ ድረስ
ፖለቲካዊ መፍትሄ ነው የሚያስፈልገው እንጂ በወታደራዊ ኃይል የሚፈታ ችግር አይደለም። ብልጽግናው ግን ይሄ ስለማይገብ እንግዲህ በጉልበት አንበረክካለሁ ብሎ ገብቶበታል። አሁን ደግሞ እንትን እያደረገ ነው። ከዚህ ጋር ተያይዞ እንግዲህ ሰሞኑን ከተፈጠረው ክፍፍል ጋር ማለት በአማራ ፋኖ መካከል ኃይሎች መካከል የተፈጠረው ክፍፍል የሚመስል ነገር ጀነራል ተፈራ ማሞ በቅርቡ የአማራ ፋኖን የተቀላቀሉት የቀድሞ የመከላከያ ሰራዊት አባል እንደዚሁም የአማራ ክልል ልዩ ኃይል አዛዥና የረጅም ጊዜ ታሳሪ እስረኛ የነበሩት በኢህአደግም ጊዜ እንደዚሁም አሁን በብልጽግናው ዘመን ተደጋጋሚ እስር ቤት እንትናቸው የነበረ ጀነራል ናቸው። አሁን እሳቸው እንግዲህ የወቅቱን ሁኔታ በመመለከት አንድ ከአማራ ብሮድካስት ሴንተር ከሚባል የሚዲያ ተቋም ጋር ቆይታ አድርገዋል እና በዚህ ቆይታ እንግዲህ የገለጿቸው ነገሮች አሉ። ከእሳቸው ቃለ ምልልስ የምንወስዳቸው እውነታዎች አሉ። መሬት ላይ ያሉ ተጨባጭ ነገሮች አሉ። መረጃ የሚሰጡ አሉ። ስለ ፋኖ አደረጃጀት፣ ስለ ወደፊት ዓላማ እንደዚሁም ስለ ወቅታዊ የክልሉ ሁኔታም መረጃ የሚሰጡ ነገሮች አሉ እና ከዚህ አንጻር ነው የምናየው። እኔ የጀነራሉን ንግግር ለምሳሌ ከእሳቸው ከሰጡት ንግግር ውስጥ የፋኖ ሰራዊት ፖለቲካዊና ወታደራዊ ቁመና ምን ይመስላል? ፖለቲካዊና ወታደራዊ ቁመና የአማራ ፋኖ ፖለቲካዊና ወታደራዊ አደረጃጀት ወይም ደግሞ ፖለቲካዊና ወታደራዊ ቁመና ምን ይመስላል የሚለውን ነገር ጀነራሉ ራሳቸውን እይታ አጋርተዋል። ከዛም የብልጽግናው መከላከያ ሰራዊት ያለውን ፖለቲካዊና ወታደራዊ እንዲሁም ስነ ልቦናዊ ሁኔታ ምን ይመስላል የሚለውን ስነ ልቦናና ሞራላዊ ሁኔታ ምን ይመስላል የሚለውንም የራሳቸውን እይታ አጋርተዋል። ከዛ በኋላ ባሳለፍነው ሳምንት ይመስለኛል በቅርቡ እጅ ሰጠ የተባለው የሸዋ ፋኖ ዋና አዛዥ የነበረው እንግዲህ ኮማንደር ነው የሚሉት አዛዥ የነበረው አሰግድ መኮንን የተባለው ግለሰብ እውነት እጅ ሰጠ ወይስ ተያዘ ወይስ ተማረከ በሚለው ላይም እይታቸውን አጋርተዋል። ከዚህም ባሻገር ለወደፊቱ እንቅስቃሴ ምን እንዳሰቡ ጀነራሉ ማለት ነው ይሄንን ሐሳባቸውን እዚህ ላይ አጋርተዋል እና ሐሳባቸውን በብዙ መንገድ ማላል በኋላ ወደ ዝርዝር ስንገባ አንዳንድ ነገሮች ምንድነው ያነሱት ምንድነው እንዴት ሊታይ ይችላል እንደነው ምን ለማለት ፈልገው ነው ከዚህ ቀጥሎስ ምንድነው ያሰቡት የሚለውን ነገር ማንሳት ይችላል በዝርዝርና እኔ በጥቅሉ ከሳቸው ብዙ ነገር ነው እንደ እንትን ያገኘሁት ብዙ ነገር ያጋለጥታለ ከፋኖ የፖለቲካ አደረጃጀት አቋያ ወይም የፖለቲካ ዝንባሌ ምን ሊሆን ይችላል የፖለቲካ አዝማሚያ የአማራ ፋኖ እንቅስቃሴ ምን ሊሆን ይችላል የሚለውንም ነገር ከሳቸው የተገነዘብኩት አለ ወደፊት ያሰቡትንም የተገነዘብኩት ነገር ስላለ ምናልባት በኋላ በዝርዝር እሄድበታለሁ ታጁ አንተ ወደ አንተ ልመልስና እመጣበታለሁ። መልካም ያቆብ አመሰግናለሁ። እንግዲህ በርካታ ጉዳዮችን እናነሳለን በስፋት። እኔ ከጀነራሉ ንግግር ነቅሽ ያወጣቸው በርካታ ነገሮች አሉ። ከነዚህም ቀዳሚው እንግዲህ እንደሳቸው አጀማመር ከቀዳሚው ጉዳይ ብንጀምር እንግዲህ አሁን ላይ የፋኖ ስብጥር በአጠቃላይ ከልዩ ኃይሉም ከመከላከያውም ከፌደራል ፖሊሱም ከሚሊሻውም የተቀላቀለ እንደሆነ ስብጥሩ እንዲሁ ምናልባት ብልጽግና መንግስት ለፕሮፓጋንዳ እንደሚጠቀመው ኃይል የለው አቅም የለው ስልጠናም ያልወሰደ አመራርም የለው የሚያቀርበው ፕሮፓጋንዳ እጅግ በጣም ውሸት መሆኑን በመግለጽ በአሁኑ ሰዓት ስብጥሩ እጅግ በጣም የተደራጀ የተቀናጀ እና በሁሉም በኩል አቅም ያለው ጉልበት ያለው አመራርም ያለው አባልም ያለው ኃይል መሆኑን በዚሁ መግለጫቸው ገልጿል። እንግዲህ ይህ እውነቱን የሚያሳይ ሀቅ ነው። በነገራችን ላይ ሰሞኑንም እዚህ አካባቢ መሬት ላይ ካሉ እውነታዎችም የምናያቸው የምንሰማቸው ነገሮችም ከዚህ ውጭ ደግሞ ብልጽግና ሰራዊት እንግዲህ ያን ሁሉ የጦር መሳሪያ ያን ሁሉ የጦር ሰራዊት ከያዘውና እንደዛ ህዝብን ለማጥፋት ከተነሳው ኃይል ጋር አንድ ዓመት ሙሉ እየተዋጉ መቆየት ማለት ቀላል የሚባል ነገር አይደለም። ስለዚህ ጀነራሉ የጠቀሱት በእርግጥ ስብጥሩ ይህን ይመስላል ያሉት እውነት ነው። እንደዚህ አይነት ስብጥር ባይኖር ኖሮ እንደዚህ አይነት አደረጃጀት ባይኖር ኖሮ
እንደዚህ አይነት አወቃቀር ባይኖር ኖሮ ፋኖ በአሁኑ ሰዓት የፌደራል መንግስት ለአንድ ዓመት ሙሉ ተቋቁሞ እየተዋጋ ዋጋ እያስከፈለ ክልሉን ከስርዓቱና ከአገዛዙ ነፃ እያወጣ ይቆያል ብሎ ማሰብ መገመት በፍጹም አይቻልም። ስለዚህ የፋኖ ስብጥሩ በአሁኑ ሰዓት መከላከያም ያለበት ልዩ ኃይሉም ያለበት አየር ኃይልም ጭምር በአጠቃላይ ያለበት መከላከያ ሲባል ቀላል የሚባለው አይደለም። ከሁሉም የተውጣጡ ኃይሎች ያሉበት አመራር የሚመራው አባላትም በዚያ ደረጃ ያሉበት በየደረጃው አመራሮችም ያሉበት ኃይል መሆኑን የገለጹት፣ ነገር ግን በዚህ መሀል አጋጣሚ ሆኖ እርሾ የሆኑ አሉ ብለዋል። እርሾ የሆኑ አሉ ስሉ ግን ሌላ ሳይሆን በመከላከያ ውስጥም በፌደራልም በሌሎችም ኃይሎች ውስጥ ለማዕከላዊ መንግስት ወግነው የአማራ ተወላጅም ሆኖ ከአማራ ተወላጅም ውጭ ያሉት ፋኖ ያቀረበውን ጥሪ ሳይቀበሉ ለጥቅማቸው ለምንዳቸው ስሉ የአማራን ህዝብ እየወጉ ያሉ እያጠቁ የዘር ማጥፋት ወንጀል እየፈጸሙ ያሉ መሆናቸውን ገልጸዋል። እንግዲህ አገዛዙ በአሁኑ ሰዓት የሚገኝበትን ሁኔታ ሲገልጹ እንግዲህ ተኩላ የገባበት የበግ መንጋ ሆኗል ብሏል። የብልጽግና ሰራዊት በአጠቃላይ የብልጽግና ኃይል አማራ ክልል እየዘመተ የሚገኘው ኃይል ሁላችንም እንግዲህ እንደምናውቀውም እንደምናየውም ተኩላ የገባበት የበግ መንጋ ሆኗል ብለዋል። ይህ ያቀ ነው እንግዲህ ሰሞኑን እያየን ያለ ነው። በወረዳ ከተሞች፣ በዞን ከተሞች ፋኖ እያደረገ ያለውን ጀብዱ፣ እየወሰደ ያለውን እርምጃ፣ እያደረገ ያለውን እንቅስቃሴ ስንመለከት እንግዲህ ፋኖ ምን ያህል የተደራጀ ነው፣ ምን ያህል ህዝባዊ ነው፣ ምን ያህል ህዝቡ ከጀርባው ያለው ኃይል ነው የሚለውን በተግባር የሚያሳይ ነው። እንግዲህ ይህን ባለፈውም ጠቅሻለሁ። ይሄ እንግዲህ ብልጽግና ያደራጀው ሰላም ካውንስል ተብሎ የተቋቋመው የአማራ ህዝብና ፋኖን ለማጃጃል እንዲሁም በሴራ ለማኮላሸት የተሄደበትን የዚሁ የሰላም ካውንስል አባል ናቸው የተባሉ ኃይሎችን በከተማ ውስጥ ይዞ እንዴት ሲያደርጉ እንደነበር፣ እንዴት ሲቀጡ እንደነበር ሁላችንም ተመልክተናል፣ አይተናል። ይህ ማለት እንግዲህ ፋኖ ኃይሉ፣ አቅሙ፣ ጉልበቱ ህዝብ መሆኑን በህዝብ ታጅቦ በህዝብ ጥቆማም እነዚህን እንቅስቃሴዎችን እያደረገ እርምጃዎችንም እየወሰደ አጸፋዎችንም እየመለሰ መሆኑን ነው ያየ ነው። እና አደረጃጀቱም በአሁኑ ሰዓት እንዲህ በቀላሉ የምታይ ካለመሆኑን በተጨማሪ በአጠቃላይ የብልጽግና ሰራዊትና ገዳይ ቡድኖች አሉ በተባሉበት ሁሉ እየገቡ የበግ መንጋ እያደረጉ ልክ ተኩላ የገባበት የበግ መንጋ እያደረጉ መሆናቸውንም ጀነራሉ ገልጸዋል። በአሁኑ ሰዓት እንግዲህ በአጠቃላይ ኃይሉን የተሸከመው የፋኖ ኃይሉን የተሸከመው እንግዲህ ብልጽግና ብዙ ጊዜ ፕሮፓጋንዳ ሲሰራ የህዝብ ጠላት ነው፣ ህዝብ የሚያጠፋ ነው፣ ህዝብን ለማጎሳቆል ለማንገላታት የተደራጀ ኃይል ነው፣ ክልሉን አደጋ ውስጥ እየከተተ ነው የሚል እጅግ በጣም የወረደ ፕሮፓጋንዳ በየቀኑ ሲሰራ እያየን እየተመለከትን ያለ ነው። ነገር ግን ጀነራሉ እጅግ በጣም የገረማቸው ፋኖን ከተቀላቀሉ በኋላ በአጠቃላይ ፋኖ የሚባለውን ኃይል ተሸክሞ በትከሻው ያኖረውና ያቆየው ህዝብ መሆኑን ያረጋገጡት በአሁኑ ሰዓት የፋኖ እንቅስቃሴ በአጠቃላይ በግለሰቦች የሚመራ ሳይሆን ወይንም በጥቂት ሰዎች ድጋፍና ማበረታቻ የሚሄድ ሳይሆን ስንቁንም ትጥቁንም በአሁኑ ሰዓት ለኃይሉ እየሰጠ ያለው ህዝቡ የአማራ ህዝብ መሆኑን፣ ከዚህ ባለፈ የፌደራል መንግስት የሚያሰማራቸው የብልጽግና ኃይሎች ህዝቡን ለማጥፋት በሚመጡበት ጊዜ ፋኖን በተመሳሳይ መከላከል ራሱን በሚያዘጋጅበት ጊዜ ህዝቡም አብሮ ቆሞ እንደሚዋጋ ራሱን ከዚሁ ጭፍጨፋ ከዚሁ ጥፋት ለማዳን ከፋኖ ጋር ፊት ለፊት ቆሞ የብልጽግና ሰራዊትን እንደሚዋጋም ጀነራሉ ገልጸው በዚህ ሁኔታ እጅግ በጣም ተደንቀዋል፣ ተገርመዋል። ስለዚህ በአሁኑ ሰዓት በአጠቃላይ ፋኖ የሚባለው ኃይል የአማራ ህዝብ ገጠርም ከተማም ያለው ተሸክሞ ለህዝብ ለራሱ ህዝቡ ብሎ ለህልውናው እያኖረ ያለው እያበላው እያጠጣው ስንቅም ትጥቅም እየሰጠው ያለው ኃይል መሆኑንም ጀነራሉ ገልጸዋል። በአሁኑ ሰዓት በሁሉም አካባቢ ማለት በሚቻል ደረጃ ተደራጅቷል ብሏል። ፋኖ በሁሉም አካባቢ በሁሉም ሀገሪቷ ሳይሆን በሁሉም ክልሉ ወረዳዎች፣ ቀበሌዎች፣ በየመንደሩ በየአካባቢው ተደራጀ እንቅስቃሴ እያደረገ መሆኑ እየተበታተነ አይደለም። ውጭ ሚዲያ ላይ እንደሚወራው እንደሚሰማው ሳይሆን እየተደራጀ የሚባል በየአካባቢው በየጎጡ በየመንደሩ እየተደራጀ ፋኖ አለ። ሁሉም ወደ አንድ ኢዝ ለመሰብሰብ ደግሞ እንቅስቃሴዎችም ተጀምረዋል ብለዋል። አሁን በምናየው እንግዲህ የወሎ ፋኖ አለ፣ የጎጃም አለ፣ የጎንደር አለ፣ የሸዋ አለ፣ እንደዚህ እየተባለ የሚጠራ ፋኖ አለ። እና ይሄ እንዳለ ሆኖ ግን ኢዙን አንድ ለማድረግ ሴንትራል ኮማንድ ለመፍጠር እንቅስቃሴዎች መጀመራቸውንም ጀነራሉ ገልጸዋል። በአጠቃላይ በአሁኑ ሰዓት የሀሳብ አንድነት መፈጠሩንም አረጋግጠዋል። በዚህ ሰዓት
ኃይሉ ውስጥ የሀሳብ ልዩነት የአመለካከት ልዩነት የሚባል ነገር በፍጹም እንደሌለም ገልጸዋል። ከዚህ ጋር በተያያዘ እንግዲህ አንድ መታወቅ ያለበት ነገር ሀሳብ ልዩነት የለም ሲባል ልዩነቱ ባለፈው ነበር ተብሎ ዘመነ ካሴና እስክንድር ነጋ ክፍፍል ተፈጥሯል፣ ፋኖ ለሁለት ተሰንጥቋል ተብሎ ሲወራ የነበረው ግንዛቤ ባለመኖር ሲወራ የነበረው ወሬ ነው። ሰው አላወቀውም። የአማራ ትግል በምን መልኩ እየተመራ እንደሆነ በምን መልኩ እንደተያዘ ስላልተገነዘቡ ስላልገባቸውና ስላወቁ ይዘው የወጡት የተሳሳተ መረጃ ነው። በአሁኑ ሰዓት ፋኖ በፍጹም ለሁለት አልተከፈለም። ፋኖ ለሁለት የሚከፈል ኃይልም አይደለም። አንድ የሆነ ዓላማ ያለው፣ አንድ የሆነ ግብ ያለው፣ የሚታገልለት አንድ የሆነ ህዝብ ያለው ኃይል ነው። በኃይል ውስጥ በፍጹም መለያየት፣ መከፋፈል ሊፈጠር አይችልም። ነገር ግን በፖለቲካ አመራሮች መካከል ልዩነት ተፈጥሯል ብለዋል። በፖለቲካ አመራሮች መካከል ፖለቲካ አመራሮች እንግዲህ ፋኖን የሚመሩ አይደሉም። ፋኖን የሚመራው የጸጥታው ኃይል ነው። ፖለቲካው የራሱን ይመራል፣ የጸጥታው የራሱን ይመራል። ስለዚህ ፋኖ የሚመራው በጸጥታው ኃይል ነው። የጸጥታው ኃይል ደግሞ በፍጹም አልተለያየም፣ አልተከፋፈለም። በአመራሩም ውስጥ መሬት ላይ ወርዶ ገሉ ታጋዮችም ውስጥ በዚህ ደረጃ የተፈጠረ ልዩነትም ክፍፍልም የለም። ነገር ግን ከፊት የሚገኙት የፖለቲካ አመራሮች በራሳቸው እጅግ በጣም ጥቂት ምንኛ በሆነ ጉዳዮች ባለመግባባታቸው የተወሰነ የሚባል ልዩነት ሊፈጠር ችሎ ነበር። ነገር ግን ይህን በውይይት በምክክር ለመፍታት ከፍተኛ የሚባል ጥረት እያደረግን ነበር። ሆኖም ግን አንዳንድ ችኩል ናቸው የተባሉት ሰዎች ባደረጓቸው እንቅስቃሴዎች የተወሰኑ የሚባሉ ቅራኔዎች ተፈጥሯል ብለዋል። ይሁን እንጂ በአሁኑ ሰዓት በአጠቃላይ የጋራ ኃይል ማደራጀቱ ሁሉም አካባቢ ፋኖ ውሂድ ግንባር፣ ቅድም እንዳልኩት ውሂድ ግንባር መፍጠሩ የወሎ የጎንደር የሸዋና የመሳሰሉ ኃይሎችን በአጠቃላይ በአንድ ላይ መያዝ የሚችል አንድ ተልዕኮ መስጠት የሚችል አንድ ይዝ መፍጠር የሚችል እና የወሎም ጎጃም ሄዶ መዝመት የሚችልበት የጎጃምም ሸዋ ሄዶ መዝመት የሚችልበት የጎንደርም ወሎ ሄዶ መዝመት የሚችልበት ሁሉም አካባቢ አንድ ተልዕኮ ሲሰጥ አንድ ዓላማ ሲኖረው ሁሉም አካባቢ ባሻው ጊዜ ጥሪ ሲቀርብለት ብቻ ከየትም አካባቢ የተነሳ የብልጽግና ሰራዊትን መፈታተን መገዳደር እና ኃይል ማሳጣት የሚችል የጋራ የሆነ ኮማንድ እየተፈጠረ ነው። ከዚህ በኋላ የወሎ ፋኖ ወሎን ብቻ ይጠብቅ፣ የጎንደር ብቻ ጎንደርን የሚባል ነገር የለም። ከሁሉም አካባቢ የተውጣጡ ኃይሎች አስፈላጊ በሆነበት ሰዓት ሁሉ ከአካባቢ አካባቢ እየተንቀሳቀሱ ለህዝቡ መታገል የሚችሉበት አውድም እየተፈጠረ መሆኑንም ጀነራሉ ገልጸዋል። ከዚህ በተጨማሪ በአጠቃላይ እርስ በርስ ውጊያም እንዳይፈጠር እዛው በትንንሽ ልዩነቶች የሚፈጠሩ ነገሮች ወደ ውጊያም እርስ በርስ መጠፋፋትን መገዳደልም እንዳይኖር የሚያደርጉ ስራዎችም እየተሰሩ መሆናቸውንም ገልጸዋል። ከዚህ ጋር በተያያዘ እንግዲህ በአጠቃላይ በአሁኑ ሰዓት የወጣቱ ቁጥር ከፍተኛ መሆኑን ገልጸዋል። የአማራ ፋኖ ተብሎ የሚጠራው ኃይል በአጠቃላይ በሁሉም አካባቢ የሚገኙ የፋኖ ኃይሎችን እየሰበሰበ መሆኑን በዚህም በአሁኑ ሰዓት የኃይሉ ቁጥር ከተጠበቀው እና ከሚገመተው በላይ ሆኖ ለአመራር እንኳን ችግር እየሆነ መምጣቱ ስፋት ያለው በብዛት እየተሳተፈም ስለሆነ እየተቀላቀለም ስለሆነ ለአመራርም ጭምር ከባድ እየሆነ መምጣቱን ገልጸዋል። ስለዚህ የኃይል ችግር የለባቸውም፣ ባጭሩ የኃይል ችግር የለባቸውም። ከአቅም በላይ የሆነ ኃይል አላቸው። እንግዲህ እስካሁንም ድረስ ደግሞ ፋኖን እየተቀላቀሉ ናቸው። ለዚህ ሁሉ ደግሞ ስልጠና እየተሰጠ ነው። በቂ የሚባል ስልጠና እየተሰጠ ነው። ስልጠና የሚሰጡት ቅድም ከጠቀስኩት እየተወጣጡት ከመከላከያ ከልዩ ኃይል እንዲሁም ከተለያዩ ጸጥታ መዋቅሮች ከመንግስት ማለት ነው የወጡ ኮማንዶዎች ስልጠና እየሰጡ መሆናቸውንም ገልጸዋል። ከዚህ በተጨማሪ እንግዲህ በአሁኑ ሰዓት ከፍተኛ የሚባል ኃይል ማሰልጠናቸውን ብልጽግና ግን ይህን አያውቅም። ይህን ሳያውቅ የሚልካቸውን የብልጽግና ኃይሎችን በአጠቃላይ እየረፈረፉ መሆናቸውን መንጋውን እንግዲህ ምርኮኛ እያደረጉ መሆናቸውን ገልጸዋል። በአጠቃላይ የብልጽግና ኃይሎች እየመጡ ጀነራል ጭምር ራሳቸው ወደው ፈቅደው ፈልገው እጅ እየሰጡ መሆናቸውን ታጥቀው መጥተው እየተዋጉ አለ መሆናቸውን ላከንን ለብልጽግና ኃይል መማረክ እጅግ በጣም ትልቅ ጀብዱ መሆኑን ገልጸዋል። በአሁኑ ሰዓት የብልጽግና አባላቱ እግረኛ ተብሎ የሚዋጋው ኃይሉ ብቻ ሳይሆን ከፍተኛ ተብሎ የሚጠራው የጦር መኮንኑ ጀነራሉም ጭምር ከፍተኛ የእሱ ጀብዱ ተብሎ በራሱ የሚቆጠረው እጅ መስጠት ነው መማረክ ነው ብለዋል። ስለዚህ በህወሓት ጦርነት ጭምር የተማረኩ ሰዎች አሁን አማራ ክልል ሁለተኛ ጊዜ ሶስተኛ ጊዜ የተማረኩ ሰዎች መኖራቸው ነው ገልጸዋል። በህወሓት ጦርነት ተማርከው ከዛ በኋላ በአማራ ክልል በተቀጠለው
መጀመሪያ ተማርከው ከዛ በኋላ ተልቀው እንደገና ተመልሰው መጥተው ደግሞ ለሁለተኛ ጊዜ የተማረኩ ሰዎች ለሶስተኛ ጊዜ የተማረኩ የጦር ጀነራሎች መኖራቸውንም ጀነራል ተፈራ ማሞ ገልጸዋል። እንግዲህ በአሁኑ ሰዓት በአጠቃላይ በሚባል ደረጃ የብልጽግና ኃይል እየተዳከመ መምጣቱን ይህን ድክመቱን ለመሸፈን ሲባል ደግሞ እጅግ በጣም ለጋ የሆኑትን ምንም የጦር ልምድም የሌላቸው እውቀትም የሌላቸው ክህሎትም የሌላቸው የአካልና የአእምሮ ብቃትም ዝግጁነትም የሌላቸውን ኃይሎች እያ መሆኑን በዚህም ኃይሉ ከፍተኛ የሚባል ዋጋ እየከፈለ መስዋዕት እየከፈለ ህይወቱን እያጣ መሆኑን አመራሩን አጥቶ ደግሞ በአሁኑ ሰዓት ለሶስት ዓመታት መከላከያን የተቀላቀሉ ሰዎችን መቶ አለቃ ሀምሳ አለቃ እያደረገ እያስመራቸው ወይም መሪ እያደረጋቸው ወደ ክልሉ በማስላክ ከፍተኛ የሚባል ጉዳት እያደረሰባቸው መሆኑን በአሁኑ ሰዓት የብልጽግና ሰራዊት አመራር ለመተካት አመራር ለማምጣት እንኳን ከፍተኛ የሚባል አደጋ ውስጥ መገኘቱንም ገልጸዋል። እንግዲህ ቅድም እንዳልኩት የሶስት ዓመት ምልምል ወታደሮች የተባሉት ከ2013 ዓመተ ምህረት ጀምሮ መከላከያን የተቀላቀሉ ኃይሎች በሶስት ዓመታት ቆይታቸው ሀምሳ አለቃ ሆነው ጦር መርተው አማራ ክልል መግባታቸውን ራሳቸው አረጋግጠዋል። ይህን ስሉ እንግዲህ በትግራይ ጦርነት ወቅት እሳቸውም እስከ ግንባር ድረስ የዘመቱ ሰው በመሆናቸው ትግራይ ግንባር የዘመቱ ኃይሎችን ያውቃሉ። በዚያ ጊዜ ሆነው ሲዋጉ የነበሩ ሰዎች ዛሬ ላይ ሀምሳ አለቃ መቶ አለቃ ሆነው አማራ ክልል ጦርነት ላይ መሪ ሆነው መዝመታቸውን አይቶ እጅግ በጣም ተደንቋል፣ ተገርሟል። በአሁኑ ሰዓት ነባር የሚባል እውቀት ያለው ልምድ ያለው ክህሎት ያለው የሚባል አመራርና ሰራዊት ብልጽግና ውስጥ የሌለ በቃ እየጠፋ መሆኑን ይህም ለአገዛዙ ከፍተኛ የሚባል ስጋትም ጭንቀትም እየሆነ መምጣቱንም ጀነራሉ ገልጸዋል። ከዚህ በተጨማሪ በአጠቃላይ ጀነራሎች በዚህ ሰዓት የጦሩን ሀብት፣ ንብረት፣ ገንዘብ፣ በጀት ለግላቸው እያዋሉ መሆናቸውን ገልጸዋል። በዚህም ሆቴሎችን፣ ህንፃዎችን እየገነቡ መሆናቸውን ይህን ሁሉ ካደረጉ በኋላ ሀብት ሰብስበው ገንዘብ ሰብስበው ሲያበቁ አማራ ክልል ለጦርነት ሲመጡ ለውጊያ ሲመጡ ትልቁ ዓላማቸው ትልቁ ፍላጎታቸውና ግባቸው ለአማራ ፋኖ እጅ በመስጠት ከዛ በኋላ በህይወት ኖረው ያካበቱትን ሀብት የሰበሰቡትን ገንዘብና ቁሳቁስ እየበሉ ለልጆቻቸው ለራሳቸው መርጠዋል። ስለዚህ እነዚህ ጀነራሎች ይህን ሁሉ የጦሩን ሀብትና ንብረት ለራሳቸው ካዋሉ በኋላ እየመጡ እጅ እየሰጡ ናቸው። እንደዚህ አይነት ሁኔታም ተፈጥሯል ብለዋል። እንግዲህ ጀነራሉ ከዚህ በተጨማሪ በአሁኑ ሰዓት በዚህ ሁሉ የተቆጣው ኃይል ንጹህ ህዝብ ላይ ከፍተኛ የሚባል ጥፋት እየፈጸመ መሆኑን ገልጸዋል። በዚህም እንግዲህ በድሮን ህዝቡን እየደበደበ መሆኑን የድሮን ድብደባውም ፋኖን ያለየ ፋኖን ማግኘት እንደማይችሉ ያውቃሉ። የት እንዳሉ ምንም አይነት መረጃ ለማዕከላዊ መንግስት የለውም። ነገር ግን ያለበትን እንኳን በቅጡ ሳያውቁ ምንም አይነት ቁጥጥር ሳይደረግ ንጹህ ህዝብ ያለበት ገበያ ላይ፣ ቤተክርስቲያናት ላይ፣ ትምህርት ቤቶች ላይ ድሮን እየጣሉ መሆናቸውንም ገልጸዋል። ከዚህ በተጨማሪ በአሁኑ ሰዓት በፋኖ አመራሮች ውስጥ የተወሰነ ቅድም እንዳልኩት ችኩልነት አለ፣ አለመብሰል አለ፣ አለመታገስ በጽናት አለመመልከት እንዳለም ገልጸዋል። ነገር ግን እንደዚህ አይነት ችግሮችን በአጠቃላይ በውይይትና በንግግር ለመፍታት ከፍተኛ ጥረት እየተደረገ መሆኑንም ጠቁመዋል። ነገር ግን አሁን ላይ አመራሩም ትግሉም ከደረሰበት ሁኔታ አንጻር ሲያስረዱ ትግሉ የተጀመረው እንግዲህ ተደራጅቶ ሁሉም ነገር ያበቃለት ያለቀለት ሆኖ የተጀመረ ትግል አይደለም። በብሶትና በጉዳት የተጀመረ ትግል ነው። አሁን ፋኖ ውስጥ የሚፈጠሩ ምንም አይነት ችግሮች ቢኖርም እንኳን ችግሮቹ መታየት የሚገባቸው ከዚህ አግባብ ነው። ፋኖ ተዳከመ፣ ፋኖ ፈረሰ፣ ፋኖ እርስ በርሱ ተለያየ፣ ተከፋፈለ ተብሎ የሚሰራጨውና የሚወራው ወሬ መሬት ላይ ያለውን ሁኔታ ሀቁን ካለመገንዘብ ካለማወቅ የሚመነጭ ነገር ነው። ስለዚህ ይሄ እንደዚህ መታየት አለበት። ኃይሉ ወደ ትግል የገባው ቅርብ ጊዜ ነው። ቅርብ ጊዜ ሲገባ ተደራጅቶ ሁሉንም ነገር አዘጋጅቶ መመሪያ ደንብ አዘጋጅቶ አይደለም። ጥቃት ሲከፈትበት፣ አደጋ ሲደርስበት ያንን አደጋ ለመከላከል የተነሳ ኃይል ነው። አሁን ራሱን እያደራጀ ነው ያለው። አሁን ራሱን እያጠናከረ እያዋቀረ ነው ያለው። ለዚህ የሚሆኑ የፖለቲካም የጦር አመራሮችንም እያመጣ ነው ያለው። አንዴ የሚያበቃ ነገር አንዴ ያለቀለት ነገር የትም ዓለም ላይ የለም። ይሄ እንኳን ፋኖ ውስጥ አሁን ብልጽግና ፈተና ሆኖ ትልቅ ችግር ውስጥ የከተተውም እንደዚህ አይነት ነገር ነው። ይሄ ትልልቅ ኃይል ላላቸውም ፈተና ሆኖ የዘለቀ ጉዳይ በመሆኑ ፋኖ ውስጥ የሚፈጠሩ ጥቃቅን አነስተኛ የሆኑ ችግሮች በዚህ መልኩ መታየት አለባቸው። ቢፈጠርም እንደ እንግዳ እንደ አዲስ መቆጠርም መታየትም የለባቸውም። በሂደት ራሱን እያደራጀ እያጠናከረ እየገነባ የሚሄድ ኃይል ነው። ለዚህም አሁን ደግሞ
ኃይሉን ለማጥራት ጥሩ ጥሩ እንቅስቃሴዎች ተጀምረዋል። ፖለቲካው በኩልም የሚመሩ ሰዎች ራሳቸውን እያጠሩ ናቸው። በጸጥታውም በኩል ያሉ ሰዎች ራሳቸውን እያጠሩ ናቸው። በዚሁ አግባብ እየተማማርን እያጠራን ነው የምንጓዘው። ነገር ግን በዚህ ሁሉ መሀል ወደ ውጤቱ የሚደርሱት ወደ ግቡ የሚደርሱት ጀማሪዎች አይደሉም። ገና ትግሉን ሀ ብሎ የጀመሩት ሰዎች ሳይሆኑ እነዚህ ሰዎች ትግሉን ከአንድ ደረጃ ወደ ሌላ ደረጃ እያሸጋገሩ ለሌላ ትውልድ እያስረከቡ በሚሄዱበት ጊዜ መሀል ላይ የሚመጣው ትውልድ ወደ ጫፍ ወደ ግቡ የሚደርስበት ሁኔታ ይፈጠራል። በዚህ መሀል አመራሮቹም ሆኑ አባላቱ ሊቀነሱ ይችላሉ፣ ሊወገዱም ይችላሉ፣ በተለያዩ አጋጣሚዎች ከቦታው ሊነሱ ይችላሉ። ሲነሱ ግን ያ ማለት የአማራ ህዝብ ውጤት አይመጣም ማለት አይደለም፣ ከግቡ አይደርስም ማለት አይደለም። ለግቡ የሚደርሰው በመካከለኛው ጊዜ የሚመጣው ትውልድ ነው። የአሁኑ ጀምሯል፣ ጀማሪ ነው። የሚያስቀጥለውና ፍጻሜ የሚያደርሰው ግን ሌላ ትውልድ ሊሆን ይችላል። ይሄ ከግንዛቤ መያዝ አለበት። የተፈጠሩ ነገሮች በዚያ ደረጃ ከፍተኛ የሚባል ቅራኔም መቃቃርም ተፈጥሯል ተብሎ ሊወራ የሚችል ነገር አይደለም ብሎ ነው የገለጹና እነዚህ ነገሮች አሉ። በስፋት ብዙ ነገሮችን ያነሳው ይመስለኛል። የቀሩ ነገሮች ካሉ ያዕቆብ በኋላ አነሳለሁ። አሁን በቀጥታ ወደ አንተ ልመልስ። እሺ ታጁ፣ በስፋት ሄደህበታል። ጠቅላላ ያነሷቸውን ነጥቦች እንግዲህ የእሳቸው የራሳቸው ትዝብት የራሳቸው እይታ ምን እንደሚመስል መሬት ላይ ያለውን ነገር አስቀምጠዋል። በእሳቸው እይታ በእሳቸው ግምገማ መሰረት ማለት ነው። እኛ አሁን ከእሳቸው ካነሷቸው ሀሳቦች ውስጥ መሬት ላይ ያሉ ተጨባጭ እውነታዎች አሉ። እነኛ እውነታዎች ወዴት ያመራሉ፣ ምንድን ናቸው የምለውን መመዘን እንችላለን፣ ማየት እንችላለን በራሳችን እይታ። ለምሳሌ እሳቸው ካነሱት አንጻር እኔ ሶስት ዋና ነጥቦችን በጠቅላላ አድርጌ ሳይ፣ አንደኛ በትግራይ ላይ በተደረገው ጦርነት በተደጋጋሚ እንግዲህ የህወሓት ጦርነት ተብሎ የሚገለጸው እሱ አገላለጽ ማለት ጀነራሉ አሁን ብዙ ጊዜ አማራ አካባቢ የሚጠቀሙት ቃል ነው። የህወሓት ጦርነት የሚባል የህወሓት ጦርነት አልነበረም። ትግራይ ላይ የተደረገ ጦርነት ነው። የህወሓት አባላት አይደለም የተገደሉት፣ የተዋጉትም የህወሓት አባላት አይደሉም። የተዋጋው የትግራይ ህዝብ ነው። ጦርነቱም የተከፈተው የትግራይ ህዝብ ላይ ነው። ስለዚህ በዚህ የህወሓት ጦርነት እያሉ ይገልጻሉ። ይሄ አንደኛ መሰረታዊ እንትን ነው፣ በጣም አደገኛም ስለሆነ ማለት ነው እንዲህ አይነት አገላለጾች አሁን። ምክንያቱም በአሁኑ ሰዓት እኛ የአማራ ህዝብ ላይ የተከፈተ ጦርነት ነው የምንለው። በአሁኑ ሰዓት እየተደረገ ያለው በአማራ ህዝብ ላይ የተከፈተ ጦርነት ነው እንጂ በፋኖ ላይ የተከፈተ ጦርነት አይደለም። እንደዛ ከሆነ ሌላ ነገር ነው ማለት ነው ትርጉሙ። ይሄን አገላለጽ በዚህ ካይ፣ ሌላው ነገር ምን መሰለ፣ መከላከያ ሲኒየር የሆነ መከላከያ አባል በትግራይ ላይ በተደረገው ጦርነት አብዛኛው መጎዳቱ ምንም ዓለም የመሰከረው ሀቅ እኮ ነው። የሞተው ሞቶ የተማረከው ተማርኮ፣ አብዛኛው በአመራርነት ደረጃ ያለ ሲኒየር እውቀት ያለው የመከላከያ ኃይል በትግራይ ላይ በተደረገው ጦርነት መጎዳቱ እና መመናመኑ ጥያቄ የለውም። እሳቸው ይህን ያጋለጽ አይደል እንዳሁን ያሉት ጀነራሉ፣ እርሾ የለም መከላከያ ውስጥ። ስለዚህ ይሄ እውነት ነው። አንዱ የገለጹት እውነት ይሄ ነው፣ አንዱ ግምገማቸው ማለት ነው። ይሄ ማንም የሚጋራው ነው ተብሎ መውሰድ ይቻላል። አንድ ሌላው መከላከያ እየተገነባ ያለው በዘረኝነት ላይ አይዲዮሎጂው ማለት ኢንዶክትሪኔት እየተደረገ ያለው ለስምሪት ከመሄዱ በፊት ለተልእኮ ከመላኩ በፊት መከላከያ ኢንዶክትሪኔት የሚደረገው ዘረኝነትን ነው። እክል የሚባልን ዘር ታጠቃለህ የሚል ነው። ይሄ መጥፎ ነው ባይዘ ማለት ነው። በትግራይ ጊዜ ምንድን ነው የሚባለው? የትግራይ ጦርነት ጊዜ ጁንታን ታጠቃላችሁ ነው የሚባለው አይደል? ጁንታ የሚባለው ደግሞ ዲፋይን የተደረገ አይደለም። አጠቃላይ የትግርኛ ተናጋሪ አሬና ሆነ ሳልሳይ ወያነ ሆነ ህወሓት ሆነ እሱ አይደለም፣ ትግርኛ ተናጋሪ ነው ጁንታ የተባለው። የሚከራከር ካለ እሱ አይደለም ካለ ይምጣ ነው ይከራከር። ግን እሱ ነው እንደዛ የተባለ። አሁን ልክ በዚሁ ልክ መከላከያ ገና ስልጠና ሲገባ ምልምሎች ወደ ስልጠና ካምፕ ሲገቡ የምንነገራቸው እንደዚህ አይነት አይዲዮሎጂ ነው። ይሄ እንዲህ አይነት አሳሰብ ከመከላከያ መራቅ የነበረበት ነው። በመሰረታዊ መራቅ የነበረበት መከላከያ ሀገራዊ እይታ፣ ሀገራዊ ማንነት ተላብሶ ሁሉንም ዜጎች እኩል የሚያገለግል
ብሔር የሌለው ተቋም ነው ተብሎ ነው የሚወሰደው። ብሔር የለሽ ተቋም ነው፣ በብሔር የማይዋቀር። ግን አሁን ብልጽግናው መጥቶ ምንድን ያደረገው? አንድ በዘር ላይ የተመሰረተ ጥርጣሬ እንዲሰፍን በመከላከያ ተቋም ውስጥ በዘር ላይ የተመሰረተ በማንነት ላይ የተመሰረተ ጥርጣሬ እንዲሰፍን አድርጓል። ይሄ የጀመረው ከማን ነው? የትግራይ ተወላጆች ለትግራይ ጦርነት መከላከያው ሲዘጋጅ መከላከያው ገና ለገና ለትግራይ ጦርነት ሲዘጋጅ ታስታውሳለህ፣ መጀመሪያ ያደረገው በመከላከያ ደህንነት ውስጥ የነበሩ የትግራይ ተወላጆችን አጸዳ። በፌደራል ፖሊስ ውስጥ የነበሩ የመከላከያ ተወላጆች የትግራይ ተወላጆችን አጸዳ። በደህንነት በሀገራዊ ደህንነት ተቋማት በብሔራዊ መረጃና ደህንነት እንደዚሁም በሌሎች ተቋም ውስጥ ያሉ ቁልፍ ቁልፍ የሚባሉ የመረጃ አካባቢዎችን ይሄን አጸዳ። መጀመሪያ ባይዘ ይሄ ማለት ስራው ይሄ ነበር። ካምፖች ውስጥ የቁም እስረኛ ነው ያደረጋቸው። ጦርነቱ ከመጀመሩ ከረጅም ወራት በፊት ማለት ነው። ለምሳሌ ከመጋቢት 2012 ጀምሮ እኔ በደንብ ስለማውቀው ማለት ነው። ከዛ ጊዜ ጀምሮ ነው እንትን ያደረገው በካምፕ ያጎራቸው ማለት ነው። የትግራይ ተወላጆችን ለጦርነት ሲዘጋጅ የዝግጅቱ አካል ነበር። ይሄ ዘረኝነት በዛ ጊዜ ሀይ አልተባለም፣ ለምን ይሆናል አልተባለም። መከላከያ ውስጥ የነበሩ ጓዶች አብረው ምሽግ ይዘው አብረው የደሙ አብረው ላብ ጠብ ያደረጉ ለዚህች ሀገር አብረው ዋጋ የከፈሉ ሰዎች ለምን እንዲህ ይሆናል፣ ይሄ ወደፊት ተቋሙን ያፈርሳል ብለው አልተከላከሉም፣ አልተቃወሙን ይሄንን የዘረኝነት ተግባር በትግራይ ተወላጅ ላይ ሲደረግ። ዛሬ ይሄው ቀጠለና አሁን የአማራ ተወላጆች በእንትን ይታያሉ፣ ይታመናሉ፣ አይታመንም እኮ አንዳንድ ጀነራሎችን የአማራ ጀነራሎችን አማራ አስገብቶ በሚሊየን ብር አካውንታቸው ላይ አስገብቶ እንደገዛ ነው የሚታወቀው። በዛ ነው ግን አያምናቸው መሆኑ። ስለዚህ ይሄ አደገኛ ነገር ወደ መከላከያ ገብቷል። ኢንዶክትሪኔሽኑ የዘረኝነት መልእክት ያለው በዘረኝነት ዙሪያ የሆነ አደገኛ ነው ነው ተቋም አለ ማለት አይቻልም ማለት ነው። ጀነራሉ ይሄን ነው ያጋለጡት። አንደኛ እውነት ይሄን እውነት ይወስዳለው እኔ ከሳቸው የምጋራው ማለት ነው። ሌላው መከላከያ እርሾ የለም ያሉት ይሄ ቶሎ መቶ አለቃይ መሆን ቶሎ መቶ በችኩ አለ አይደለ ለብ ለብ ምናምን ብዙም ቆይታ ሳይኖረው ምራቁን ዋጥ ያላደረገ ብዙም ልምድ ያላካበተ በሶስት ዓመት በአራት ዓመት በቃል አይደለ ማዕረጉ ቶሎ ቶሎ ማለት ነው ይዘንባል። ማዕረጉ ይዘንባል እንደዛ ነው ወይ ክፍፍል ነው በቃ ኮታ ነው ማለት ነው። የእንደምዘና ሳይሆን ወደ ኮታነት የለወጠበት ይሄም የተቋሙን ኳሊቲ ነው የሚፈትነው። ባይዘ ያሳሰብ የአመራር የተቋሙን ኳሊቲ ነው የሚፈትነው በጥቅሉና እሳቸው ከገለጹት እኔ አንዱ ይሄን እውነት ጋራል። ይሄ እውነት የሚጋራው ይሆናል ማለት ነው። ሌላው ስለ ክፍፍሉ ያነሱ ጀነራል ተፈራሞ ስለ ፋኖ ውስጥ ተፈጠረ ስለ ተባለው ክፍፍል ያነሱት ጉዳይ ይቅርታ እንግዲህ ጎሮሮ ላይ እንትን አለ ብያለሁ። አድማጭ ተመልካች አንደርስታንድ ያደርገኛል ብዬ አስባለሁ። ጀነራል ተፈራሞ ያስቀመጡ ስለ ፖለቲካዊ ክፍፍል ምንድን ነው ያሉት? ክፍፍሉ በፖለቲካ ኃይሉ መካከል ነው በወታደሩ በፋኖ ወታደራዊ ክንፍ መካከል አይደለም ብለዋል። ወል ጀነራሉ የራሳቸውን እይታ ነው ያስቀመጡት። በእርግጥ አሁን ፋኖ ምን መልክ አደረጃጀት አለው? ምን አይነት አደረጃጀት አለው? ፋኖ ፖለቲካ አደረጃጀት አለው ወይ? የፖለቲካ ክንፍ ማን ይባላል? የፋኖ ፖለቲካ ክንፍ ማን ይባላል? በማን ይመራ? የታወቀ የፖለቲካ ክንፍ ነው ያልሰማሁም ብዬ ነው አንደኛ ነገር ይሄ የፋን ነው። ወታደራዊ አምራሱ ወደ አንድ ወታደራዊት መጥቶ በአንድ እዝ የሚመራ አልሆነም እስካሁን ድረስ። ይሄ ላይ ነው ትግሉ ያለው። ሶ ጀነራሉ ለማስቀመጥ የሞከሩት ኦፍ ኮርስ ጥሩ ነው፣ ወደ ወታደሩ እንዳይገባ ለመከላከል ነው። ቀድሞ ይሄንን መልእክት ለማስተላለፍ ነው። ፋኖ ወታደር እንጂ ፖለቲካ አይደለም፣ የተከፋፈሉት የፖለቲካ ፖለቲከኞች ናቸው የሚል ነው። ግን አሁን ዘመነ ካሴ ፖለቲከኛ ነው ወይስ ወታደር ነው? ዘመነ ካሴ ፖለቲከኛ ነው ወይስ ወታደር ነው? ዘመነ ካሴ እኮ ወታደር ነው አይደል? ወታደራዊ መሪ ነው። እስክንድር ነጋ ራሱ ኃይል መራለው ነው የሚለው። በፖለቲካ ይሁን በወታደራዊ መልክ ይሁን አይታወቅም። ሶ አሁን እሳቸው ያስቀመጡት
ፖለቲካ በፖለቲከኞች መካከል የመጣ ነው እንጂ በሰራዊቱ መካከል አይደለም ያሉት። በመሰረታዊነት እንትን ያው ጥሩ ነው፣ ወታደሩን ለማረጋጋት ያስተላለፉት መልእክት ነው፣ ጥሩ ነው ከዚህ አንግል። ነገር ግን ፋኖ ወታደራዊና ፖለቲካዊ ክንፍ ገና ለይቶ ያልተደራጀለት ተቋም ነው። ያ ዞሮ ዞሮ አሁን እሳቸውም እኮ አሁን መታወቅ ያለበት መሰለኝ መታወቅ ያለበት አሁን ባለፈው ለምሳሌ ይሄንን እኛ እዚ እነት ጀነራል ተፈራማሞ ሚና መጫወታቸው ብለን አልተናገርንም እዚህ ላይ? እነ ጀነራል ተፈራማሞ ታይም ኢዝ ናው አክት ማድረግ ያለባቸው ሰዓት አሁን ነው። ጀነራል ተፈራማሞ ብቻ አይደለም እኮ ስንት ጀነራሎች አሉ ጡረታ ያወጡ፣ እነሱ ብቻ አይደሉም። ስንት ፕሮፌሰር አለ አማራ እያለ የሚውል የነበረ ማለት ሶ ኢት ኢዝ ዲስ ኢዝ ዘ ራይት ሞመንት አሁን ነው ጊዜው ወቅቱ ወጥተው መታደግ አለባቸው፣ ህዝቡንም ትግሉንም መታደግ አለባቸው። this is the right moment አሁን ነው ጊዜው እያል ስንናገር ነበር አይደል? so በዚህ መሰረት አሁን እሳቸው ወጥተው ተናግረዋል፣ የራሳቸውን ሐሳብ ገልጸዋል። ሌሎች እንደዛው እንትም ማለት አለባቸው። ግን አሁን ፋኖ ወታደራዊና ፖለቲካ አደረጃጀቱ ልክ እንደ ነጥሮ እንደወጣ እና ክፍፍሉ ወደ ወታደሩ አልገባም። yes ትግሉ እሳቸው ጋር የሚጋራው አንድ ሌላ ሁኔታ ምንድነው መሰለ? ትግሉ ህዝባዊ ነው የገለጹት። ለምሳሌ መረጃ በማቀበል ቀለብ በመስጠት የውጊያ ድጋፍ ጭምር በማድረግ ህዝቡ እየተባበረ ነው፣ ገበሬው አብሮ ይዋጋል ብሏል። ይሄ ሀቅ ነው። this reality ምክንያቱም ትግሉ ህዝባዊ ነው ብለናል። ብልጽግና የፈለገውን ያህል ጊዜ የረዘመ ጊዜ ቢዋጋ የፈለገውን ያህል ሰራዊት ቢያስገባና እያንዳንዱ መንደር ላይ ቢያሰልፍ አይችልም የምንለው ከዚህ አንፃር ነው። ታዲያ ከዚህ አንፃር ነው መቆጣጠር አይችልም ማሸነፍ አይችልም የምንለው ከዚህ አንፃር ነው። ትግሉ ፖለቲካዊ ነው፣ ህዝባዊ ነው። ለዛ ነው እና እሳቸው ካጋለጡት ውስጥ አንደኛው ሁኔታ ይሄን ይሆናል ማለት ነው። ይሄ እንዳለ ሆኖ ምን መሰለ እኔ ከጀነራሉ አሁንም ቢሆን መጥራት ያለባቸውና ወደፊትም ቢሆን ማለት ነው ለወደፊት እንት ነው ባይዘ ክሪቲካል ክሪቲሲዝም ነው እንትም መታየት ያለበትና እንድታረሙ ነገሮች ማለት ነው። እኛ እናገረው እሳቸው አሁን አንድ ያሉት ነገር አለ ከሁሉም የፋኖ አደረጃጀቶች ጋር እገናኛለሁ እደዋወላለሁ ኦልሞስት እንደሚያከብሯቸው ነው እሳቸው ከሁሉም ጋር እንደሚገናኙና እንደሚያነጋግሩ ተናግረዋል። ይሄ በጣም ጥሩ እንትን ነው፣ ጥሩ ተደርጎ እውነት ከሆነ ማለት ነው ኢትስ ሪል አንድ አንደርግራውንድ ላይ ካለ ጥሩ ተደርጎ ነው የሚወሰደው ማለት ነው ይሄኛው ነገር። ምክንያቱም አሁን አንድ ፋኖ አንድ የሆነ መሪ ያስፈልገዋል፣ ወታደራዊ መሪ። እሳቸው ጀነራል ናቸው፣ ከእሳቸው በማድረግ እዛ የሚበልጥም ያለም አይመስለኝም። ስለዚህ በዚህ ደረጃ አክብሮት ካለና የሚቀበሉት ከሆነ ፋኖ ወታደራዊ ይዞቹ ማለት ነው ሁሉም ነው ያሉት። ስለዚህ ይሄ ጥሩ ነው። እግረ መንገዳቸውን እንግዲህ እሳቸው የፋኖ ወታደራዊ መሪ መሆናቸውን ኢምፕላይ ያደረጉበት አግባብ ነው ብዬ ነው የማስበው፣ የጠቆሙበት ሁኔታ ነው መረጃ ነው ብዬ ነው የማስበው። እና አሁን ችግሩ የፋኖን ችግር ሲገልጹም አንድ እውነት አጋልጠዋል። ጀነራል አንድ እውነት አጋልጠዋል። ምንድን ነው መሰለህ? ከአመሰራረት ነው አሉ። ችግሩ ከአመሰራረት ነው። ምክንያቱም ፋኖ የተመሰረተው በድንገት ነው፣ ብሶት ነው። ያም ፋኖ የተመሰረተው እኮ ፋኖነት ድሮም ነበረ በአማራ ባህል። ነገር ግን አሁን ፋኖ የሚባለው አደረጃጀት እንዲፈጠር ያደረገው ብልጽግናው ነው። ይሄ እኮ መካድ የለበትም። የአማራ ህዝብ ፋኖ ለእኔ ይደራጅልኝ ይታገልልኝ ብሎ ከ2011 በፊት ከ2010 በፊት የአማራ ህዝብ ፋኖ ይደራጅልኝ መብቴን ያስከብራል ብሎ አልተንቀሳቀሰም። ማንም መጥቶ ይሄንን ነበረ ብሎ ሊል አይችልም፣ ማለትም አይችልም። አሁን ሀቅ ስለሆነ ማለት ነው ፋኖ ብልጽግናው ነው ፋኖን ከመሬት ቆስቁሶ ለራሱ የስልጣን ጦርነት የአማራ ህዝብን፣ የአማራ ገበሬን፣ የአማራ ነጋዴን ግባልኝ፣ ተዋጋልኝ የነን ጦርነት ብሎ ቀስቅሶ አደራጅቶ ያዋጋው ብልጽግናው ነው። አይዞ ክተት፣ መክት፣ ዝመት፣ መክት እያለ ያደረገው ብልጽግና ነው። ይሄ ሆኖ ግን የኋላ የተደራጀውን ፋኖ እንደገና መልሰ ተበተን የነኝ
ዙፋንን አረጋግጥህልኛል አረጋግጥህልኛል መቀመጠ በደንብ አሁን ከዚህ በኋላ የሚነቀንቀኝ የለም ዋናውን ጣላት አስወግጃለሁና አንተ ወደ ቤት ግባ መሰሪያ መልሰ ስለው የተፈጠረ ቅራኔ እኮ ነው አይደል እንዴ ነው ቅራኔ እኮ ነው አንደኛው ቅራኔ ክፍል ይሄ ነው ሶ የፋኖ መነሻ 2013 ላይ ብልጽግናው በተለይ በመጀመሪያ ዙር በመከላከያ በነባሩ መከላከያ ትግራይን አንበረክካለሁ ብሎ ያደረገው ትግል ባለመሳካቱ ጦርነቱን ህዝብ አደርጋለሁ በሚል መነሻ ፋኖን ማደራጀቱ ነው በኋላ ደግሞ ፍረስ ማለቱ ነው ስለዚህ ድንገት ነው የተባለው ትክክል ነው የፋኖ አነሳስ አመሰራረትም ያዘው ይሄ ነው ከዚህ ጋር ነው ጀነራሉ ያጋለጡት ይሄንን ነው አንዱ ሀቅ ማለት ነው አመሰራረት አቋያስ በየሰፈሩ ነው እንግዲህ በየመንደሩ ነው በየእንትኑ ነው በየጎጥ ነው በየቀበሌ በየአውራጃ ነው አመሰራረቱን ኢቭን በመንደር ደረጃ የተመሰረተው አልተደራጀም ነበር ወደ አንድ ይዛል መጣ የተበታተነ ነበር ስለዚህ ኋላ ላይ ጦርነት ውስጥ ከገቡ በኋላ ከሆነ ከብልጽግናው ጋር መልሱ ከገቡ በኋላ ነው አይደል ወደ አንድ ይዝምጡ ወደ አንድ ይዝምጡ ወደ አንድ ይዝምጡ ሲባል የሸዋ የወሎ የጎጃም የጎንደር የተባለ እንድሰባሰቡ ይሄን ያህል ረጅም ወራት ወደ አንድ እዝ መምጣት በየ ክፍለ ግዛቱ ያለው አንድ እዝ እንዲመጣ የተደረገው ትግል ከዚህ በኋላ ነው አሁን የአንድ ጎጃም ላይ ለምሳሌ ተሳክቶላቸው ከመላ ጎደል ከመቶ በብዙ እጁ ማለት በሚቻል ደረጃ ተሳክቶላቸው ጎጃም አንድ እዝ መስርተዋል ተቋማዊ መልክ አስይዘውታል ተቋማዊ ይመስላል ጎጃም ላይ ያለው ሰሜን ወሎ ላይ ያለው ተቋማዊ ይመስላል ሸዋ ላይ የነበረው ተቋማዊም የመምሰል መልክ ነበረው ነገር ግን በመሐከል ክፍፍል ተፈጠረ መጠነኛ ክፍፍል ሳቸውም እንዳጋለጡ ያን ማስተረጋግቷቸው ልዩነቱ ሰፋ ንፋስም ገባበት ሌሎችም ገቡበት ያውሻ በቀደደው ጂብ ይገባል አይደለም ገባበትና እንደዛ ሆነባቸው ሸዋዎቹ ማለት ነው ጎንደር ላይ መቼም ወደ አንድ ይዛል መጣም አልተም እንተና ያልጠራ ነገር አለ ፖለቲካ የፖለቲካ ችግሮች ማለት ሲሪየስ የሆነ ፖለቲካ ችግሮች መሰረታዊ ፖለቲካ እይታው ችግሮች አሉ ዛካይ ማለት ነው ሶ ይሄ አይነት መልክ ነው ያለውና እሳቸው ከተናገሩት ውስጥ አንዱ ይሄንን ይመስለኛል እውነት ያጋለጡት ነገር ከአመስራረት አንደኛ በፖለቲካ ትክክለኛ የጠራ የፖለቲካ አላማ ይዞ ድርጅት ለመሆን ተቋማዊ መልክ ይዞ ለመውጣት ከመጀመሪያም ካነሳሱ አልነበረም ድንገት ነው በኋላ ለመሰባሰብ የሚደረጉ ጥረቶች ውስጥ ይሄ ትግል ሲደረግ መጓተት ይኖራል መፋተግ ይኖራል ብዙ ነገሮች ይኖራሉና ይሄንን ነው እሳቸው ያጋለጡ ጀነራሉ ስለዚህ አይ ቲንክ ይሄ እንትን ትክክለኛ ግምገማ ይመስለኛል ማለት ነው ማንም ሰው እውነቱን ተቀብሎ ነው እንትን ማለት ያለበትና ስለዚህ ይሄ ነው አሁን እሳቸው አንድ ነገር የተናገሩት ነገር አለ እኔ ከእሳቸው ንግግር ላይ ወሰድኩት አንድ ነገር ዋናው አላማ የፋኖ አያሁኑ ዋናው አላማ ኢቭን ከድርድር በፊት ከድርድር በፊት ዋናው አላማ መሆን ያለበት ይሄንን የመከላከያ ማለት የብልጽግናውን ሰራዊት ከአማራ ክልል የማስወጣት ነው ቅድሚያ የሚሰጠው ነው ሁሉ ማስቀደም ዘን ከዛ በኋላ ከሌሎች ኢትዮጵያ ኃይሎች ጋር እንመክራለን ያለው መክረን እንዴት ከኢትዮጵያ አጠቃላይ ያለውን የኢትዮጵያ ሁኔታ ከዛ በኋላ የሚታይ ነው ቅድሚያ ግን ይሄን ኃይል ከአማራ ክልል የማስወጣት ጉዳይ ነው ያለው አይ ቲንክ ይሄም አንድ ነገር ይመስለኛል ምክንያቱም አሁን አንዳንዶች ዋሽንግተን ቁጭ ብሎ 4 ኪሎ 24 ሰዓት 24 ሰዓት 4 ኪሎ እየተባለ የሚነገር ነገር መሬት ላይ ምንም ሳይሰራ ምንም ሳይሰራ የተጨበጠ ነገር ሳይኖር ራስን ሳትችል ባህር ዳርን መቋጠር ሳትችል ደብረ ብርሃንን መቋጠር ሳትችል ወልዲያና ደሴን መቋጠር ሳትችል ጎንደርን መቋጠር ሳትችል ዛሬም ብልጽግና ሰልፍ አርጓል የሚባል ነገር አለ whatever it is ጎንደር ላይ ማለት ነው ሰልፍ አርጓል ትንሽም ይሁን ትልቅ ባንተ ቀጠና ውስጥ ጠላት እኮ ጠላት ያልከው አካል ሶስት ሰው በግዳጅም ይሁን ማለት ነው መሰብሰብ መቻሉ እኮ ሌላ እንትን አለው እኮ ታቃን አንተ አትካድ መቋጠር አልቻልክም ማለት ነው ኢምፕሊኬሽን ትርጉሙ ይሄ ነው እሱን የሚቋጠረው ማለት ነው አስገድዶ ሰልፍ ማስወጣት ቻለ ማለት ያንተ ቀጠና ውስጥ አስገድዶ ሰልፍ ማስወጣት ቻለ ማለት ተገደደው ማለት ይችላል እኮ ትክክል ነው
ግን ያ ኤሪያ ባንተ ቁጥጥር ስር አይደለም ማለት ነው። ያ ነው የሚያሳየው። ሶ አሁን ያንዳንዱ ይሄንን እንትን ሳታረክ ከክልል አካባቢን ሳትቆጣጠር ሌላ ማለም ሲተት መሆኑን ነው እንትን ያደርጉ የገመገሙትና ያደረሱበት መስለኛል ጀነራሉ። ከዚህ አንፃር ነው መጀመሪያ አማራ ክልል ነፃ እናውጣ ያሉት። ሌላ በኋላ አይታበታል ከሌሎች ጋር ነው የምንሰራው ያሉት። አሁን ወደ ሪያሊቲ ተመጥቷል ማለት ነው። ወደ ሪያሊቲ ወደ እውነታ ተመጥቷል። የራስን ትክክለኛ አቅም የራስን ትክክለኛ እውነታ መሬት ላይ ያለውን እውነታ በመገንዘብ እንዴት መከድ እንዳለበት የትኛው መቅደም እንዳለበት አሁን ወደ እውነት ተመጥቷል ማለት ነው። ስለዚህ ይህን አጋልጠዋል ብዬ አስባለሁ። ምክንያቱም ብዥታዎች ነበሩ መጀመሪያ ላይ ጀነራሎች ከተናገሩት ውስጥ አንዱ ይሄ ነገር ትክክል ይመስለኛል። በኋላ አንድ ነገር ጨምራለሁ ከዚህ ጋር ለምሳሌ ያነሱት ነገር ጋር ማለት ነው። አንድ የምጨምረው ነገር ይኖራል። አሁን አሰግድ ከፋኖ አዛዥ እጅ ሰጠ ከተባለው የፋኖ አዛዥ ጋር ተያይዞ ጀነራል ተፈራ ማሞ የተናገሩት አንድ ነገር አለ። እጅ ሰጠ ከተባለው ጀነራል ጋር ማለት ነው። አሁን አሰግድ ማለት የሸዋ ፋኖ አዛዥ የነበረው አሰግድ እጅ ሰጠ ወይስ ማለት በራሱ ጊዜ በፈቃደኝነት ወደ ጠላት ቀጠና ሄዶ እጅ ሰጠ ወይስ ተማረከ ወይስ ተያዘ የሚለው ነገር ጀነራል ግልጽ እንትን አስቀምጣዋል። ግልጽ አቋማቸውን አስቀምጣዋል። ይሄ ምንድነው ያሉት? እጅ አልሰጠም ተይዞ ነው ብለው አስቀምጣዋል ጀነራል ተፈራ ማሞ። የሸዋ ፋኖ እዝ በአሰግድ ስመራ የነበረውም ኃይል ባለፈው በሳቸው ምትክ አንድ አዛዥ ተክቷል። ደሳለኝ ነው የሚለው የአባቱን ስም እንግዲህ ሶሪ ይቅርታ፣ ደሳለኝ የሚባል ነው የተኩት። ደሳለኝ የሚባለውን ተክተው ባወጡት መግለጫ ጀነራል ማለት አሰግድ መኮንን የአዛዡ የሸዋ ፋኖ እዝ አዛዥ የነበረው አሰግድ መኮንን እጅ አልሰጠም፣ እጅ የሚሰጥ ሰው አይደለም። ከቀጠና ከነበረበት ቀጠና በደረሰበት ውክቢያ በገዛ ወገኑ በደረሰበት ውክቢያ አካባቢውን ለቆ በኮምቦልቻ ወደ ሌላ ቀጠና ለመሄድ ሲል ነው መንገድ ላይ ኢንተርሰፕት ተደርጎ የተያዘው ነው ያሉት። እሳቸውም ዛሬ ይህንን ነው ያረጋገጡት ጀነራሉ። ኮምቦልቻ ላይ ወደ መርሃ ቤቴ ሲሄድ መንገድ ላይ እግረ መንገድ ኢንተርሰፕት ተደርጎ ኮምቦልቻ ላይ ቁጥጥር ስር እንደዋለ ነው የገለጹት እና እንደ ጀግና ነው የገለጹት። ግን ከዚህ ጋር ተያይዞ አንድ ነገር አለ። ምን አለ ከዚህ ጋር ተያይዞ? አንድ የሚገርም ነገር ሁለቱም ኃይሎች አሁን ተቃራኒ አቋም እያዙ ነው። እነ ዘመነ ካሴ አሰግድ መኮንን ተማረከ ተያዘ የሚለው ዘመነ በራሱ ግልጽ የሆነ አቋም አልገለጸም ነበር። የሸዋ ፋኖ ግን ግልጽ አድርጓል። ተይዞ ነው ያለው፣ እጅ አልሰጠም ነው ያለው፣ ጀግና ነው ያለው። ተፈራ ማሞም ተመሳሳይ መግለጫ ነው የሰጡት። ነገር ግን የአማራ ፋኖ ህዝባዊ ድርጅት የሚባለው ትናንት መግለጫ ወጣ። ታዩ ሰምተን እንደሆነ ትናንት መግለጫ ወጣ። በዛ መግለጫ አሰግድ ቀድሞም ከጠላት ጋር ሲሰራ እንደነበረ ቀድሞም ማለት ነው የአማራ ህዝብ ትግልን ለማኮላሸት ከቀድሞም ከጠላት ጋር ሲሰራ እንደነበረና ሆነ ብሎ ወደ ጠላት እንደሄዶ እጅ እንደሰጠ አድርጎ ነው የገለጸው። የሚገርመው ማለት ሁለት ተቃራኒ ነገሮች ናቸው ያሉት። እዚህ የአማራ ፋኖ ህዝባዊ ድርጅት የሚባለው እንግዲህ ኦልሞስት መከላከያ የሰጠውም እንትን አለ መግለጫ፣ መከላከያ እጅ ሰጠኝ ነው አይደል ያለው። እነኚህም እጅ ሰጠ ነው ብሎ ነው የገለጹት። ተመሳሳይ አቋም ነው ያላቸው። በአሰግድ ላይ ያራመዱት ተመሳሳይ አቋም ነው። ስለዚህ ይሄ ነገር የኃይል አስተላለፉ እና በዛ ላይ ያላቸው ምልከታ ልዩነትም ያጋለጡበት ሁኔታ ነው ያለው። ይሄ ብቻ ሳይሆን ከጀነራሉ ጠቅላላ ንግግር አንድ የፋኖ የፖለቲካ ስራ ገና መሆኑን መናገራቸው አንድ ሀቅ ነው። የፖለቲካ ስራ ያ ማለት በድንገት የተነሳ ኃይል፣ ወታደራዊ እንቅስቃሴ የጀመረ ኃይል፣ ፖለቲካው ገና ያልተደራጀ ኃይል፣ በምን ፖለቲካ ነው የሚመራው የሚለው ገና ስራ ያለ መጀመሩ ነው። ይሄ መሰረታዊ ሀቅ ነው። ባይዘ ትልቅ ሀቅና ስራ የሚጠይቅ ሀቅ ነው። ይሄ ፋንዳመንታል ትሩዝ ነው።
ፖለቲካው ምንድነው? የፖለቲካ የፋኖ የፖለቲካ አላማ ምን? ግልጽ የሆነ የፖለቲካ አላማ ምንድነው? ትክክል ነው። የአማራ ህዝብ ተጎድቷል። የአማራ ህዝብ ተበድሏል። ተበድሏል የአማራ ህዝብ። እንደውኮ ባለፉት 30 አመታት ምናምን አመታት ከነበረው በላይ በዚህ 6 አመት የብልጽግናው ዘመን የአማራ ህዝብ ያየው ፍዳ የወረደበት ማአት ተነግሮም አያልቅ። በማንነት የተለያየ ቦታ መፈናቀል፣ በማንነቱ ጥቃት ለጥቃት መጋለጥ እና መፈናቀል ይሄ ነበር እንዴ? ይሄን ህገ መንግስቱ ያዘር? ህገ መንግስቱ የሚያዝ ከሆነ ለምንድን ነው ባለፉት 27 አመታት ይሄ ያልተደረገው? ህገ መንግስቱ የአማራን መፈናቀል የሚፈቅድ ከነበረ ለምንድን ነው በ27 አመታት ውስጥ አማራ እንደዚህ በገፍ ያልተፈናቀለው? ከኦሮሚያ ከሌሎች አካባቢዎች ለምንድን ነው ያልተፈናቀለው? ያን why not ከነበረ ከህገ መንግስቱ የሚመነጭ ችግር ከነበረ ማለት ነው። ይሄ ከሆነ በብልጽግናው ስርዓት አይደል እንደ አሁን የአማራ በገፍ በቃ በማንነቱ የሚፈናቀለው? አዲስ አበባ አትግባ የተባለው በህገ መንግስቱ ነው እንዴ? አዲስ አበባ አትግባ ተብሎ መታወቂያ ሸኖ ላይ ከደብረ ብርሃን ሲታለፍ ባስ ያስቆሙ አማራ ኮንግ ተመለስ አትግባ እየተባለ ሱሉልታ ላይ መታገት ገብረ ጉራቻ ላይ መታገት በማንነት መታገት ድሮ ነበር እንዴ? በ27 አመት ይሄ ነበር እንዴ? ይህ በብልጽግናው ዘመን የመጣ ማአት እኮ ነው። የአማራ ህዝብ የጦስ ዶሮ ነው የተደረገው። መጫወቻ ነው፣ መጫወቻ ካርድ ነው የሆነው የአማራ ህዝብ ማለት ነው። በዚህ ሰዓት በብልጽግናው ስርዓት ጉዳቱ ትክክል ነው። ብሶት አለ ህዝብ ውስጥ። በማንነት ለምን ተጠቃለው የምል ትክክለኛ ጥያቄና ትክክ ማንንም ምደግፈው ነው። አንድ ህገ መንግስት ነው ያለው ለኢትዮጵያ። ሁሉም ዜጋ በእኩልነት የሚጠብቅ ሁሉም ዜጋ የሚያከብር አንድ ነው ያለው። እስከዛሬ ከብልጽግናው እስከመጣበት ስርዓትም ድረስ እንደዛ ነው። እንትኖች ነበሩ፣ ቅሬታዎች የሉም ማለት አይደለም። በነገራችን ላይ ቅራኔዎች የሉም ማለት አይደለም። ማንንም ህዝብ እኮ ህገ መንግስቱ ላይ ቅራኔ አለ። አንዳንዱ ህገ መንግስቱ በደንብ አልተተገበረም ነው የሚለው አይደል? ህገ መንግስቱ በተጻፈው ልክ መሬት ላይ አልወረደልኝም ነው የምለው የተወሰነው ህብረተሰብ። ሌላው ደግሞ አይ ይህ ህገ መንግስት እኔን ያገለለ ስለሆነ በእኔ ላይ ጉዳት የሚያመጣ ስለሆነ እንዲያውም መተግበር የለበትም መቀየር ያለበት ነው። ይሄ ነው ክርክራችን የነበረው እንጂ የአማራ ህዝብ በዚህ ህገ መንግስት መሰረት ባለፉት 27 ዓመታት ቅራኔዎች እንዳለ እንደተጠበቀ ሆኖ ቅሬታ ማሰማት እንደተጠበቀ በዚህ ያክል በዚህ ደረጃ ጉዳት ግን በተግባር ጉዳት ተገለጸ። በዚህ በብልጽግናው ዘመን ነው። ሶ ይሄ አሁን ከዚህ አንጻር የፋኖ የፖለቲካ ቅርጽ የፖለቲካ መልክ ምን ይመስላል፣ ወደፊት ምንድነው ሊሆን የሚችለው የሚለው ነገር ገና በጥያቄ ያልተመለሰ ጥያቄ ነው ማለት ነው። ጀነራሉ ይሄንን ነው አንድ ያጋለጡ ሁኔታ በፋኖች መካከል የተፈጠረው ደግሞ በችኮላም ሆነ በፋኖ አመራሮች መካከል በነዘመነ ካሰም ይሁን በእስክንድር ነጋ የተፈጠረው በችኮላ ነው። ይሄ ነው እኮ በጣም የሚገርመው ማለት ነው። ይሄን ያህል ግዙፍ ተቋም፣ ይሄን ያህል ህዝብ፣ ይሄን ያህል ትግል እስኪ እንዲሁ በዚህ በፍጥነት በዚህ በችኮላ እንደዚህ የሚደረግ ነገር ነው? አይደረግም። አሁን አንዳንዴ እነሱ እንትን ያደርጋሉ፣ እሰማቸዋለሁ። አንዳንዴ እንሰማቸዋለን እኮ ለምሳሌ እንትን ሲያበሽቁ እንሰማቸዋለን እኮ። ለምሳሌ ህወሓት 60 ቀን ተሰበሰበች፣ ምንድን ነው የሚያበስሉት? ህወሓት 3 ወር ተሰበሰበች፣ 1 ሳምንት ተሰበሰበች። እንዴ እነሱ እኮ ትግል ሀሳብ እያበሰሉ ነው። ሀሳብ አብላልተው በደንብ አድርገው እያበሰሉ ነው። ትምህርት ነው መወሰድ ያለበት። በከንቱ መሰብሰብ በከንቱ የሚጠፋ ጊዜ መኖር የለበትም ግን በችኮላ ደግሞ ልክ እንደዛ አይነት አሁን ጀነራሉ እንደምታቸው አይነት መሆንም የለበትም። ይሄን ያህል ጉዳት ያመጣል ማለት እኮ ነው። ከውስጥ ያልበሰለ ነገር አይደል? ይሄን ያህል ጉዳት ያመጣል። ሶ ይሄ ነው እንደዚህ መታተልበት። ይሄ አንዱ ያጋለጠው ይሄ ነው በችኮላ እንደተደረገ። አንድ ነገር ግን እኔ መጨረሻ ላይ ምናልባት ማንሳት የምፈልገው ነገር አለ ከጀነራሉ እንትን ጋር ተያይዞ ማለት ነው። ከተነሳ አይቀር አንድ ነገር ማንሳት ፈልጋለሁ። አንዲያ ነገር እሳቸው ያሉት ይህንን ኃይል የብልጽግናውን ኃይል ከአማራ ክልል ካወጣን በኋላ ከሌሎች ኢትዮጵያውያን ጋር እንትን እናደርጋለን ብለዋል። ከሌሎች ኢትዮጵያውያን ጋር
በኢትዮጵያ ደረጃ ያለውን ችግር እንደሚፈቱ ጀነራሉ ተናግረዋል። አሁን እኔ አንድ አሁንም መጥራት ያለበት ከፖለቲካ አንፃር ማለት ነው። ቅድሚያ መጥራት ያለባቸው ነገሮች አሉ። አሁንም በፋኖ ሰፈር ማለት ነው። በአማራ ልህቃን ሰፈር መጥራት ያለባቸው ነገሮች አሁንም አሉ። በጣም አሉ። እውነት ለዛ ህዝብ ቆመናል የሚሉ ከሆነ እውነት ለህዝብ ትግል እናደርጋለን የሚሉ ከሆነ ይሄን መጥራት ያለባቸው አንደኛ ለመሰል በፖለቲካ ድራይቭ የማይመራት ትግል አስቸጋሪ ነው። ውጤታማ አይሆንም፣ የትም አይደርስም፣ ያስቸግራል። በፖለቲካ አሳሰብና አድርጃጀት የማይጠረነፍ የትጥቅ ትግል ውጤታማ አይሆንም። አንዱ መሰረታዊ ነገር ይሄ ነው። የግድ የፖለቲካ አድርጃጀት ያስፈልጋል። የትጥቅ ትግሉን የሚመራ የፖለቲካ ኃይል አድርጃጀት አወቃቀር ያስፈልጋል። በነጠረ ዓላማ፣ በትክክለኛ ስትራቴጂ፣ በሌሎች ዘንድ እንደ ስጋት በማይቆጠር ስትራቴጂ የሚመራ የፖለቲካ ተቋም ያስፈልጋል። ይሄን ወታደራዊ ተቋም ፋኖ ወታደራዊ ተቋም ሆነ በኋላ ያንን የሚመራ ደግሞ የፖለቲካ ተቋም ያስፈልጋል። ይሄ መሰረታዊ እውነታ ነው። ጀነራሉም ያሉት ይሄ አልተሰራም ነው ያሉት የፖለቲካ ጉዳይ። ስለዚህ ገና ነው ማለት ነው። ገና ነው። በጣም ይቀራቸዋል። አሁን ከፖለቲካ አንፃር ሲታይ የፖለቲካ አላማና አድራጅት ለመፍጠር ደግሞ ምን ያስፈልጋቸዋል? ትክክለኛ የፖለቲካ አደረጃጀት ለመፍጠር ምን ያስፈልጋቸዋል? ትርክት ማጥራት ያስፈልጋቸዋል። በምን ትርክት ላይ ነው የፖለቲካ እሳቤ የሚመሰረተው? ምን በሚል ትርክት ውስጥ ነው? በምን በሚል ትርክት ላይ ነው የፖለቲካ እሳቤው የሚመሰረተው? በዛ እሳቤ እኮ ነው ስትራቴጂ የሚቀየሰው አደረጃጀት የሚፈጠረው። በፖለቲካ እሳቤው መሰረት ነው። ስለዚህ የትኛውን ትርክት ነው አሁን የትኛው ትግሉን እየመራ ያለው የሚመራው ሰው ወደፊት ምን የሚለው ትርክት ነው? እዛ ጋር ነው አሁንም ስራ በጣም የሚቀረው ማለት ነው። አሁን እዛ ጋር የሚነገሩ ትርክት ብዛታቸው ራሱ ቁጥር አለው እንዴ? ለአማራ ህዝብ የሚነገረው ትርክት የጠራ ትርክት አለ? የትኛው ትርክት ነው? አሁን ለምሳሌ ስሁት ትርክት ነበረ ባለፉት 30 ዓመታት የሚል ትርክት አለ አይደል እንዴ? ይሄ በተለይ በብልጽግናው ዘመን የመጣ ስሁት ትርክት እንትና የሚባለው ብዙ ጊዜ የሚናገረው ማን ነው? ይሄ አንዱዓለም ብናልፍ አንዱዓለም በአባቱ ጠራ ብናልፍ አንዱዓለም የሚናገረው ታጅ ብዙ ጊዜ ስሁት ትርክት ይላል። ምንድን ነው ስሁት ትርክት? ስሁት ትርክቱ ምንድን ነው? ሳሳቱ ምንድን ነው? ስሁት ትርክት የሚለው ራሱ ስሁት ነው የሚሆነው ማለት ነው። ስሁት ትርክቱን ማጋለጥ ካልቻለ ራሱ ስሁት ነው የሚሆነው። ስለዚህ ይሄ ስሁት ትርክት ራሱ ስሁት በሆነበት መንገድ አሁን ሌላ እዛ ላይ ሊመሰረት አይችልም። አንደኛ እርስ በርስ ማስማማት አይቻልም። ሁለተኛ ደግሞ ከሌሎች ጋር ሊያጋጭ ይችላል ካልጠራ፣ ከሌሎች ኃይሎች ጋር ማለት ነው። ቅድም ጀነራል ተፈራ ከአማራ ክልል ካስወጣም በኋላ ክልሉን ጋር ስላለ ማለት ነው። ወደዛ ደረጃ ከደረሰ በኋላ ሊያጋጭ ይችላል የትርክቱ አካሄድ፣ ወይ ገና ለገና እንደ ጠላት እንዲያዩት ትግሉ እንደ ጠላት እንደ ስጋት እንዲቆጥሩት። ለምሳሌ ትግራይ እንደ ስጋት መቁጠር አለበትም፣ የአማራ ፋኖን ትግል አይደል? እንደ ስጋት ኦሮሚያም እንደ ስጋት ማየት የለበትም። ይሄ ደግሞ የቤት ስራ ከማን ነው የሚጠበቀው? ከራሱ ከፋኖ እኮ ነው የሚጠበቀው። እንደዛ እንዳይታይ ማድረግ እንጂ ለምን እንደዛ አዩኝ በሚል መከላከል አይደለም። መጀመሪያ እንደዛ እንዳይታይ ማድረግ ከነሱ ነው የሚጠበቀው እንጂ በኋላ ከታየ በኋላ ለምን እንደዛ አዩኝ ብሎ መከላከል አይደለም። መጀመሪያ እንደዛ እንዳይታይ እንደ ስጋት እንዳይታይ ማድረግ ከፋኖ ነው የሚጠበቀው ማለት ነው። ስለዚህ የትኛው ትርክት ነው? ስሁት ትርክት ነበረ የምለው ምኑ ነው ስሁት? ይሄን ማጥራት አለባቸው። ምኑ ነው ስሁት የነበረው? ከሌሎች ኢትዮጵያውያን ጋር የሚያቃቅረን የሚያለያየን ስሁት የምንለው ታሪክ የትኛው ነው? እንዴትስ ስሁት ሊሆን ቻለ? አሁን ስሁት የሚባለው ብዙ ጊዜ እንግዲህ አማራ እንደ ጠላት ተሳለ፣ እንደ ጠላት እንድታይ በህገ መንግስቱም ውስጥ ተሰራ ነው አይደል? በህገ መንግስቱም ውስጥ አማራ በሌሎች ህዝቦች ዘንድ፣ በኢትዮጵያውያን ህዝቦች ዘንድ አማራ እንደ ጨቋኝ እና እንደ እንትን እንድታይ፣ እንደ ጠላት እንድታይ ተደርጓል፣ ተሰርቶበታል። 30 ዓመት የሚባል ነው አይደል? በእውነት ይሄ እስኪ በመሰረታዊነት እስኪ ይሄ ነገር አሁን ተጨባጭ እነ እስክንድር ነጋ የጻፏቸው
ትርክቶች ማለት ነው። ይሄ ለ30 አመታት ሲጽፉበት የነበረው ነው። በእና አስፋል ጋዜጣ በሚኒሊክ ጋዜጣ በዋቴቨር ዋቴቨር ጋዜጣም ብለው ሲጽፉት የነበረው እኮ ሲሁ ትርክት ነው ራሱ ይሄ እንጂ አሁን የደቡብ ክልል ላይ የደቡብ ኢትዮጵያ የተለያዩ ማህበረሰቦች ለገባር ስርዓት መጋለጣቸው በገባር ስርዓት መገዛታቸው ገባር እንደተደረጉ በገዛ መሬታቸው ላይ መሬታቸው ተቀምጡ ርስተ ጉልት እየተባለ እንዲገብሩ መደረጉ መሬት መቀማታቸው ውሸት ነው። ይሄ ነው ስሁቱ ጭቆና አልነበረም ነው። በደቡብ ክልል በኦሮሚያ በጋምቤላ በሶማሌ ጭቆና አልነበረም ነው። እሺ ጭቆናው ከነበረ የተጨቆነው አካል ተጨቆኛለሁ ካለና ጭቆና ከነበረ አሁን ማን ነው ጨቋኙ ነው? ጭቆናው መኖሩ ከተስማማ ስሁት የሚሆነው ጭቆናው ነበረ አልነበረም በሚለው ነው። ምን ነበረ ወይስ አልነበረም በሚለው ነው የምንከራከረው ወይስ ማን ነው ጨቆነው በሚለው ላይ ነው? ያ ነው ይሄ ማጥራት አለባቸው። ይሄን ባላጠሩበት ሁኔታ አሁን ስሁት ትርክት የሚለው ነገር እኔ እንትና አይደል አሁንም ያስቸግራቸዋል ብዬ ስለማስብ ማለት ነው። ሄዶ ሄዶ በጣም አሁንም እርስ በርሳቸው በጣም እንትን የሚላቸው ይሄ ነው አንዱ ካላጠሩት ይሄንን ፓርት ማለት ነው። ብዙ ኃይሎችም እንደ መግቢያ የሚጠቀሙት ይሄንን ነው። ብዙ ኃይሎች የፖለቲካ የፋኖ የፖለቲካ ስራ ገና ነው ያሉት። ከዚህ አንፃር ነው የጀነራሉን የተቀበልኩት። አሁን ሪያሊቲውን ፌስ እያደረገ ነው ሪያሊቲ ኦን ዘ ግራውንድ ያለው ምንድነው ተጨባጭ በአማራ ክልል ቢዮንድ አማራ ክልል ሌሎች ኢትዮጵያውያን ህዝብ ዘንድም ምንድነው ያለው የሚለውን ነገር ፌስ እያደረጉና እያወጡበት አግባብ ነው ያለው። ይሄ ጥሩ እኮ ነው። ኢትስ ጉድ ፕሮግረስ። ወደ እውነት መቅረብ እኮ ትልቅ ፕሮግረስ ነው። ወደ ሀቅ መቅረብ እኮ ትልቅ ፕሮግረስ ነው። ስለዚህ እኔ እንደዛ ነው ማየታጁና ወደ አንተ መልሻለሁ። መልካም ያቆብ ከልብ አመሰግናለሁ። በርካታ ጉዳዮችን አንስተሃል። በእርግጥ ጀነራሉ ብዙ እውነቶችን ይዘው የወጡት ቅድም መጀመሪያ ላይ አንተም የገለጽከው እኔም እዚህ አካተትኩት። ከዛ ደግመም አንስተሃል ከዚህ ከአሰግድ መኮንን ጋር በተያያዘ አሁንም በኔ በኩል ያልጠሩ ነገሮች እንዳሉ ይሰማኛል። ጀነራሉ እንግዲህ እዛ ማብራሪያዎች ውስጥ ምንድን ነው ያሉት? አሰግድ በሚኖርበት ኢዝ ውስጥ መቃቃር እንደተፈጠረ፣ መለያየት እንደተፈጠረ፣ ግጭት እንደተፈጠረ ገልጸው ነበር። እዛ ውስጥ ግጭት መጠነኛ የሚባል ቅራኔ እንደነበር ገልጸው ነበር። ይሄ እንግዲህ አሰግድ ተያዙ ከተባለ በኋላ የወጣ ነገር ነው። ነገር ግን ቅራኔን በውይይት በንግግር ለመፍታት በራሳቸው በኩል ጥረት ሲያደርጉ እንደነበር ገልጸዋል። ይሄ እንዳለ ሆኖ አርበኛ ዘመነ ካሴ በራሱ በኩል ባወጣው በባለፈው መግለጫ ተያዙ ወይስ ተከዱ እጅ ሰጡ የሚል ጥያቄ አንስቶ ብቻ ነው አልመለሰም፣ ምንም አላለም። ግን ተከዱ የሚለውን ቅድም ከጀነራሉ ሐሳብ ጋር የሚያገናኝ ነገር ያለ ይመስለኛል። በእኔ እምነት አሰግድ መኮንን በዚያ ልክ ማለት ምንም አንድ ጥይት ሳይተኮስበት ጉዳት ሳይደርስበት እንዲሁ ጋማ ብሎ እጅ ከፍንጅ መያዝ የሚችሉበት ሁኔታ ብልጽግና ሰራዊት አለው ብዬ አላስብም። ውጊያ ውስጥ ካለ ቀጥታ ከአንድ አካባቢ ከአንድ ዝ ወደ ሌላ ዝ እየተሻገረ በነበረበት ጊዜ የያዙት ከሆነ አትሊስት መጠነኛ የሆነ ጉዳት ሊደርስበት ይችላል። ምክንያቱም ታጥቆ ነው የሚንቀሳቀሰው፣ ከራሱ ጋርም ታጣቂ ይዞ ነው የሚንቀሳቀሰው። ይሄ በሚኖርበት ጊዜ መጠነኛ የሆነ ውጊያ ሊኖር ይችላል፣ ጉዳትም ሊኖር ይችላል። ይህን እንግዲህ አላየንም። እንደዚህ አይነት ኢንሲደንቶች በሌሉበት ሁሉ ልብሱ ሳይቆሸሽ እንኳን ምንም አይነት ጉዳት ሳይደርስበት ቀጥታ በእጃቸው ነው የያዙት። ይሄ ሲሆን በእርግጥ ብልጽግና በዚህ ደረጃ ማንንም በግለሰብ ደረጃ አድኖ መያዝ የሚችልበት ቴክኖሎጂ እጁ ላይ አለው ወይ፣ አቅም አለው፣ ጉልበት አለው፣ እውቀት ብስለት አለው ወይ፣ ልምድ አለው የሚለው ነገር ስናይ በፍጹም ከዚህ ተቃራኒ ህይወት ነው ያለው። ይህን ደግሞ ባለፈው በትግራይ ክልል ጦርነት አይተናል። እንደዚህ አይነት አቅም እንደሌለው፣ እንደዚህ አይነት ደህንነትም እንደሌለው በትግራይ ክልል ጦርነት አይተናል። 10 ሚሊዮን ብር እንሰጣችኋለን እነ ጌታቸው ረዳን እነ ጌታቸው አሰፋን ደብረጽዮን ገብረ ሚካኤልን ካሳያችሁ ከጠቆማችሁ ለእያንዳንዱ ሰው 10 ሚሊዮን ብር እንሰጣለን ሲል የነበረው ብልጽግና ዛሬ አሰግድ መኮንንን እጅ ከፍንጅ መያዝ የምችልበት ሌላ ምንም አይነት እጁ ላይ አልገባም። ይሄ እውነት አለ። ይሄ ባለበት ዛሬ ላይ አሰግድ መኮንን በእጅ የያዙት የሆነ ኃይል አለ አሳልፎ የሰጣቸው የከዳቸው አብሮ ያሉ እየመሰሉ አብሮ እየጠጡ አብሮ እየበሉ አብሮ እየታገሉ እየመሰሉ አሳልፎ የሰጡ ኃይሎች እንዳሉ ነው እኔ የሚሰማኝ።
ዘመነክ በዚህ ምክንያት ነው በዚህ መነሻ ነው ተካደ ወይስ እጅ ሰጠ ወይስ ተካደ ብሎ የገለጸው ከዚህ መነሻ ነው አሰግድ መኮንን አሳልፎ የሰጡ የውስጥ ባንዳዎች አሉ ማለት ነው ይሄን ምናልባት ለፋኖም ስሉ ለህዝብም ስሉ ጀነራሉ ደፍሮ መናገር አልፈልጉ መግለጽ መውጣት አልፈልጉ ምክንያቱም ኃይሉን ሊያዳክሙ ሊበትነውም በውስጡ ጥርጣሬም አለመተማመን ሊፈጥርም ይችላል ስለዚህ ይሄን ጉዳይ በግልጽ መናገር አልፈልጉ አሁንም እዛ ጋር ያልጠራው ነገር ከሸዋው መራቤት የተጓዘ ባለበት ሰዓት ተይዟል የሚለው እነት ቢሆንም እንኳን የተያዘበት አግባብ ግን የተጓዘ ባለበት መንገድ ላይ ስለአገኙት ዝም ብሎ አልያዙ ገና ከመራቤት ሶሪ ከሸዋው ወደ መራቤት ለመሄድ በሚንቀሳቀስበት በሚያስብበት በሚያቅድበት ወቅት እዚያው ከሱ ጋር ሆኖ መረጃ ለብልጽግና መስጠት ሰዎች ነበሩ ማለት ነው በነ እስክንድር ነጋ የሚመሩ ዛሬ ላይ ከብልጽግና ይሳራል የሚሉት የእስክንድር ነጋ ኃይሎች አሳልፎ የሰጡትና አሳልፎ ለመስጠት ዝግጅት ሲያደርጉ የነበሩት እነዚህ ኃይሎች ናቸው ስለዚህ ዘመነ ካሴም ተካደ ወይስ እጅ ሰጠ ያለው ይሄን መረጃም ይሄን ሀቅም ስለሚያውቁ ነው ዝም ብሎ አልነበረም ስለዚህ ቅራኔ ነበር ብሎ ጀነራሉ ዛሬ የገለጹትና ይፋ ያደረጉት ይሄን እነት ያሳያል ይሄን አጥ ያሳያል አሰግድ መኮንን እስካሁን ድረስ ብልጽግና መያዝ የሚችልበት አቅም ያለው አይደለም የተው አዝኖለት አስቦለት አይደለም የተው እስካሁን ድረስ ለዛውም እጅ ከፍንጅ ጋማ ይዞ ምንም ቁስል ሳይደርስበት ምንም ችግር በደል አደጋ ሳይደርስበት እንደዛ በእጃቸው ለመያዝ የሚያስችል አቅም ያለው አይደለም የተው ስለዚህ አሳልፎ ሰጥተውታል ነው እኔ የምለው ጀነራሉም ከነገሩን ነገር አንፃር ከገለጹት ጉዳይ አንፃር ቅራኔ ነበር በመሐላቸው ቁርሾ ነበር አለመግባባት አለመተማመን ነበር ካሉት ነገር አንፃር አሰግድን የነ እስክንድር ነጋ ኃይል አሳልፎ ሰጥቷል ሀቁ ይሄ ነው እነቱ ይሄ ነው እንደዚህ አይነት ነገሮች እጅግ በጣም ዋጋ ያስከፍላል እኔ ከዚህ በፊትም የምለው የፖለቲካም ይሁን የሰራዊትም ይሁን በመሐላቸው ልዩነት ካለ መከፋፈል ካለ ይሄን ባስቸኳይ ማጥበብ ባስቸኳይ መነጋገር ባስቸኳይ መልክ ማስያዝ መቻል አለባቸው ባስቸኳይ ምክንያቱም ግለሰብ ዘው ውስጥ ማንንም የግል ፍላጎቱን የግል ስሜቱን ያራምድበት ሜዳ አይደለም የህዝብ አላማ ይዞ ራሱን መስዋዕት ለማድረግ የሚገባበት እሳት ነው ራሱን መስዋዕቱን አሳልፎ ለመስጠት የሚገባበት እሳት ነው እዚህ እሳት ውስጥ እየገባ ማን ነው ስልጣን ካልተሰጠኝ ነው ማን ነው የኔ ሐሳብ ተቀባይነት ካላገኘኝ ነው ማን ነው እኔ የጦር መሪ የፖለቲካ መሪ ካልሆንኩ የምለው ይሄ እጅግ በጣም የሚደንቅ ነው በጣም የሚገርም ነው እንደዚህ አይነት ነገሮች ካሉ እኔ ባለፈው ብያለሁ ዋጋ ያስከፍላቸው ነው ምናልባት አሁን ጀነራሉ በራሳቸው ጥረት የሚያደርጉት ነገር እንዳለ ሆኖ ማድረጋቸው ጥሩ እንዳለ ሆኖ ይሄን እሳቸው ጥረት ለማድረግ ከመነሳሳታቸው በፊት እዚህ ውስጥ የገቡ ኃይሎች ራሳቸው ተገንዝበው ተመለሱ ከሆነ እንደ ህዝብ ያማራን ህዝብ ዋጋ ያስከፈሉ ያደሙ ያቆሰሉ ያስገደሉ ይኖራሉ ነው ሌላም ማለት አይደለም ይሄ አንደኛው ነገር ነው ይሄን ማጥራት ይሄን ማስተካከል ማድረም የፖለቲካውንም የሰራቱንም ክንፍ በሚገባ ሪኦርጋናይዝ ማድረግ ሪስትራክቸር ማድረግ የሚመጥን አመራር መተካት ዛሬ ነገ ሊባል የማይችል ጉዳይ ነው ብዬ ነው የማስበው እንደዛ ካልሆነ ከከንቱ ፉከራና ሽለላ ቀረርቶ ያለፈ ውጤት ማናችንም ሊና አንችልም ይሄን ነው አንደኛው ሁለተኛው እሳቸውም ካሉት አሁን እየሰራንበት ነው እየተንቀሳቀስን ነው ጥሩ ጅማሮ ላይ ነን ካሉት ነገር አንፃር ዛሬ ለሁላችንም የምናውቀው አንድ ይዘልም አንድ አመራር የለም አንድ አመራር የለም ሴንትራል ኮማንድ የለም ቶታል የሁሉም በራሱ ይመራል የሸዋም በራሱ ይመራል የጎንደርም የጎጃም በራሱ ይመራል አንዱ ካንዱ ጋር ሲጋጩ አንዱ ካንዱ ጋር ሲጣሉ አንዱ ካንዱ ጋር ሲደባደቡ አንዱ አንዱ ላይ መግለጫ ሲያወጡ ነው እያየነው ይሄ ተለመደው ነው ዛሬ በነ እስክንድር ነጋ መሃል በነ ዘመነ መሃልም የተከሰተው ነገር ይሄ ነው የአካባቢ አለቃ ማንሳት አለባችሁ ከዛሬ ጀምሮ የአካባቢ አለቃ የሰፈር አለቃ የወሎ አለቃ የጎጃም አለቃ የጎንደር አለቃ ተብሎ የተሰሙ የተሰየሙ ሰዎችን ማንሳት ማጥፋት አለባችሁ ይሄ ለአካባቢው አለቃ ሆኖ ሌላው መናገር የለበት መውራት የለበት አመራር ተልኮ መስጠት የለበት የሚል ስትራክቸርና አስራር ካለ አካይድ ካለ ስለዚህ ትግሉ የግለሰቦች ስብነንባት እንጂ የአማራ ህዝብ ጥቅምና መብት የማስከበር አይደለም ዘመነ ጎጃም ሊሆን ይችላል
ጀነራል ተፈራ ማሞ ጎንደር ሊሆኑ ይችላል፣ ሌላው ወሎ ምድረ ወዳጆ ወሎ ሊሆን ይችላል፣ ሌላው እንደዛ ሊሆን ይችላል። በያለበት የምታገለው ለአንድ አማራ ህዝብ መሆኑን ለአንድ አማራ ህልውና መሆኑን ካልተገነዘበና ወሎ ላይ እኔ ጌታ ነኝ ካለ፣ ጎጃም ላይ ጎንደር ላይ እኔ ጌታ ነኝ ካለ፣ ሸዋ ላይ እኔ ጌታ ነኝ ካለ ይሄ አይደለም ትግል። አትሊስት ከህወሓቱ በቅርቡ መማር መቻል አለባቸው፣ ትምህርት ልምድ መውሰድ አለባቸው። እንደዚህ አይነት አያስኬድም። ለዚህ ሁሉ ግን ፍቱን መድኃኒት ነው ብዬ የማስበው እሳቸውም ጀምረናል ያሉት ሴንትራል ኮማንድ ያስፈልገዋል። ወሎ የሚሆን ጎጃም፣ ጎንደር የሚሆን ሸዋ ተልዕኮ የሚቀበለው ከማዕከል ጎመለ የወሎ የራሱ እቅድ ኖሮ የራሱ መግለጫ የሚያወጣ፣ የጎጃም የራሱ እቅድ ኖሮ የራሱ መግለጫ የሚያወጣ፣ የሸዋ በተመሳሳይ መልኩ እንደዛው፣ የጎንደር እንደዛው። ይህ ምኑን ትግል ነው? ይህ ምኑን ትግል ነው? እንደዚህ አይነት ትግል የለም። መግለጫ መውጣት ካለበት፣ የሚዲያ ሰው መዘጋጀት ካለበት፣ የአማራ ህዝብ ጠቅላላ የሚወክል የአማራ ትግል ጠቅላላውን የሚወክል የሚዲያ ሰው አንድ መወከል አለበት። የፖለቲካ ሰው አንድ መወከል አለበት። የሰራዊቱ ሰው አንድ መወከል አለበት። መውጣት የሚገባቸው መረጃዎች፣ መሰጠት የሚገቡ መግለጫዎች በየትኛውም አግባብ በየትኛውም መንገድ መሰጠት የሚገባቸው መውጣት የሚገባቸው በዚህ መሰረት ነው። አሁን ይህን እያየን አይደለም። አንዱ ዘሎ ይነሳና ጎጃም ላይ መግለጫ ሲያወጣ ታያለህ። አንዱ ዘሎ ይነሳና ጎንደር ላይ መግለጫ ሲያወጣ ታያለህ። ወሎም ሸዋም ተመሳሳይ ነገሮች አሉ። ይህ መቆም አለበት። ይሄን ጨክኖ ማድረግ አለባቸው። ይሄን ጨክኖ ማድረግ የማይችሉ ከሆነ ሁሉም የሰፈር አለቃ ሆኖ የጎጃሙ ለጎንደር ምንም አይደለም፣ የወሎ ለሸዋ ምንም አይደለም። እንደዚህ አይነት መንፈስ ነው የሚፈጠረው። ዛሬ ላይ እያየን ያለ ነው ይሄ ነው። ይሄን ነው እያየን ያለ ነው። ይሄ መስተካከል መታረም፣ በአስቸኳይ መቆም የሚገባው ጉዳይ ነው። ይሄን አንድ ማድረም አለባቸው። ይሄ ካልሆነ ግን አሁንም የሰፈር አለቃ እየገነቡ ወሎ ላይ ሌላ ጌታ እየሰየሙ ጎንደር፣ ጎጃም፣ ሸዋ ላይ ሌላ ጌታ እየሰየሙ እንጓዝ ካሉ የአማራን ሕዝብ ዋጋ ባያስከፍሉ፣ የአማራን ሕዝብ ባያጋድሉ፣ የአማራን ሕዝብ ባያስደሙና ባያስገድሉ ይሻላል። ይሄን ነው የምለው። ይህ መቆም አለበት። የሰፈር አለቃ ምንም አያደርግም። አንድ አለቃ ሊኖር ይገባል። ለአማራ ሕዝብ ለፋኖ የተባለ የወሎ የጎንደር የጎጃም ተብሎ ኃላፊነት የሚሰጠው ተቆጥሮ ስራ የሚሰጠው ካለ በስተቀር መሪ መሆን የለም። ብቻውን መሪ መሆን የለበትም። ይሄ መስተካከል መታረም አለበት። ምናልባት ሌሎችም መነሳት የሚችሉ በርካታ ጉዳዮች አሉ። ግን መጨረሻ ላይ ማንሳት የምፈልገው ነገር አጽንኦት መስጠትም ያለብን ነገር በአሁኑ ሰዓት ተገንዝቧል። የአማራ ህዝብ ምን ይፈልጋል የሚለውን፣ የኢትዮጵያ ህዝብ ምን ይፈልጋል የሚለውን በሚገባ ተረድተዋል፣ ተገንዝቧል። የጋራ የሆነ ሀገር እንገንባ ነው እያሉ ያሉት። በነገራችን ላይ ከኢትዮጵያ ህዝብ 70%/65% የሚሆነው ህዝብ በአሁኑ ሰዓት የጋራ የሆነች ሀገር ኢትዮጵያውያንን የምትመስል ብሔር ብሔረሰቦችን የምትመስል ሀገር የለችንም የሚል ነው ህመሙ፣ ግጭቱ፣ ጦርነቱ፣ ውጊያው። ዛሬ ለገባንበት ቀውስ ሁሉ መንስኤው ይኸው ነው። የጋራ የሆነ ሀገር የለንም ነው። በባህልም፣ በታሪክም፣ በወግም፣ በእሴትም የጋራ የሆነ ነገር አልተገነባም። ይህን ገንባ። ይሄ ባልተገነባበት የጋራ አመለካከት፣ የጋራ አስተሳሰብ፣ የጋራ ዓላማ፣ አንድነት ሊኖር አይችልም የሚል ነው የበርካቶቹ ተቃውሞ። ስለዚህ ዛሬ ላይ አማራም በተመሳሳይ መልኩ ይሄን ተረድቶ ይሄ ገብቶት በዚህ ልክ የጋራ የሆነ ሀገር እንገንባ የሚል እውነትም መፍትሄ ሀሳብ ነው። ይሄ የትግል ሀሳብ ብቻ አይደለም፣ የመፍትሄ ሀሳብ ይዞ ከመጡ ይሄ ቅዱስ ትግል ነው። ምን ቅዱስ ትግል ነው? አሁን ኢትዮጵያን መገንባት የሚገባን በዚህ ወቅት ነው። ዲስ ኢዝ አ ታይም፣ ይሄ ጊዜው ኢትዮጵያን ለመገንባት፣ ኢትዮጵያን ሪስትራክቸር ለማድረግ፣ ኢትዮጵያን ሪኦርጋናይዝ ለማድረግ ዲስ ሀቭ ቱ ቢ አ ታይም። ይሄ ጊዜው መሆን አለበት፣ ይሄ ወቅቱ መሆን አለበት። ኢትዮጵያ ውስጥ የሚገኙ ህዝቦችን የሚመስሉ ኢትዮጵያን ለመገንባት ይሄ ወቅቱ፣ ይሄ ጊዜው መሆን አለበት። ለዚህ ደግሞ የአማራ ታጋዮች፣ የአማራ ፖለቲከኞች፣ የአማራ ምሁራን አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ ብለው ተነስተዋል። ራሳቸውን አድሰው ታድሰው በአዲስ አመለካከት፣ በአዲስ አስተሳሰብ፣ በአዲስ ፍላጎት ተነስቷል። ይሄ ትልቅነት ነው። ራሳቸውን በጣም በብዙ ነገሮች ደፈልኩ አድርገዋል። ይሄ ትልቅነት ነው። ስለዚህ ኢትዮጵያውያንን የምትመስል ዜጎቿን የምትመስል ሀገር እንገንባ። ዓላማችን ይሄ ነው። ለዚህ ደግሞ የአማራን ህዝብ ከብልጽግና አገዛዝ ነፃ ከወጣን በኋላ ከማንም ጋር አብረን ቆመን መሰለፍ፣ መታገል በሀገሪቷ ጉዳይ የራሳችን ሚና መጫወት እንችላለን የሚል አቋም ላይ ደርሰዋል።
ለዚህም አሁን ከአንዳንድ ኃይሎች ጋር ማን ናቸው የሚለውን አልገለጹም። በተለይ ከኦሮሞ ታጣቂዎችም ጋር ፖለቲከኞችም ጋር ንግግር መጀመራቸውን ውይይት ምክክር መጀመራቸውን ገልጸዋል፣ ይፋ አድርጓል። ይህ ጥሩ ጅምር ነው። ከሌሎችም ጋር በተመሳሳይ መልኩ እየሰሩ መሆናቸውን፣ አንዳንድ ጉዳዮች ላይ እየተነጋገሩ መሆናቸውን ይፋ አድርጓል። ይህ ጥሩ ጅማሩ ነው። እነሱንም ይሁን ሌላውን ወደፊት ሊያሻገር የሚችለው ይሄ አካሄድ ነው። ማንም ብቻውን ቆሞ ብቻውን ታግሎ ብቻውን ተዋግቶ አንዳች ውጤት ሊያመጣ አይችልም። የብልጽግና የጦስ ዶሮ ካልሆነ በስተቀር ብቻውን ቆሞ ውጤት ሊያመጣ የሚችል ከድል ከግብ ሊደርስ የሚችል አንድም ኃይል አይኖርም። ስለዚህ አሁን በተረዱበት ልክ በዚሁ በአዲስ ትውልድ በአዲስ አስተሳሰብ በአዲስ ተስፋ ሌላውንም ይዘው ሌላውንም አካተው አላማቸውን ለሌላውም አጋርተው መጓዝ የሚችሉበት ጊዜ ይሄ ነው። ስለዚህ በዚህ መግፋት አለባቸው በሚገባ። በሚዲያም በኩል ይሄን ስራ መስራት አለባቸው። መሬት ላይ ብቻ ሳይሆን ወይንም በትግሉ ሜዳ ላይ ብቻ ሳይሆን ሚዲያውም ይሄን አመለካከቱን አስተሳሰቡን አሁን የመጣውን አዲስ እይታውን ለሌላው ኢትዮጵያዊ ህዝብ የሚሸጡበት አሰራር መዘርጋት አለባቸው። ምክንያቱም ኢትዮጵያ ውስጥ የተገነቡ ትርክቶች አሉ። ህዝብ አንድ እንዳይሆን በጋራ እንዳይሰለፍ እንዳይቆም ያደረጉ ትርክቶች አሉ። የትርክቶቹ ባለቤቶቹም የተወጣጡ ቢሆንም እንኳን ጥቂት የአማራ ምሁራንና ፖለቲከኞች የትርክቱ ባለቤት ናቸው። ሌላው ከሆነ አካባቢ የመጣ ራሳቸው ብቻቸው ኢትዮጵያዊ እያሉ ሌላውን ኢትዮጵያዊ ከአማራ ህዝብ ጎን ያራቁ፣ ከአማራ ህዝብ የነጠሉ፣ አማራና ሌላው ኢትዮጵያዊ ተጋግዞ ተደጋግፎ በአንድ ላይ ቆሞ እንዳይጓዝ ያደረጉ ጥቂት የአማራ ተልቁ ፖለቲከኞች አሉ። ጥቂት ምንደኞች አሉ። ጥቂት ጥቅመኞች አሉ። ዛሬ ላይ ይህን መስበር የሚችል ትውልድ በአማራ ክልል ተፈጥሯል። በነ ጀነራል ተፈራ ማሞ፣ በነ ዘመኔ ካሴ እና በነ ምሬ ወዳጆ ተፈጥሯል። ይህ ትውልድ ተፈጥሯል። ስለዚህ አሁን ይዞ የመጡት አመለካከቱ፣ አስተሳሰቡ፣ እቅዱ፣ አላማው እነዛ ጥቂት ምንደኞች የገነቡትን የሐሰት ትርክትና የአማራን ህዝብ ከሌላው ኢትዮጵያዊ የነጠለውን እጅግ በጣም አጥፊ የሆነውን ፕሮፓጋንዳ የሚያረክስ ትውልድም ሐሳብም አስተሳሰብም ተፈጥሯል። ስለዚህ ይሄ አሁን ሚዲያ ይፈልጋል። በሚዲያ በሚገባ እንዲሰራ ያንን የሐሰት ትርክቱን የውሸት ትርክቱን ለራሳቸው ጥቅምና ዝና ስሉ የገነቡ ትርክት የሚያፈርስ የአማራ ትውልድም ያስፈልጋል በሚገባ። ይህን መስራት አለባቸው ብዬ ነው የማስበው። ይሄ ከተሰራ አንዱ አንዱን እየጎነተለ አንዱ አንዱን ለየአገዛዙ አሳልፎ እየሰጠ ትንንሽ ሆኖ ከቀረበት የሚነቃበት መራ ቆሞ ትልቅ ሀገር የሚገነባበት የሚመሰረትበት ትልቅ አለት ይጣላል፣ ትልቅ መሰረት ይጣላል። ይሄ ትልቅ ጅማሮ ነው። ይሄ እጅግ በጣም ጥሩ ጅማሮ ነው። ስለዚህ በዚህ መቀጠል አለባቸው። ጀነራሉ በእርግጥ በጣም ግልጽ ሆኖ ነው የመጡት። በብዙ ነገሮች ግልጸኝነት ይፈልጋል። አሁን ላይ በብዙ ነገሮች ግልጸኝነት ስለሌለ ነው እስካሁንም ብዙዎች ዋጋ የከፈሉትም እነሱም በዚህ ደረጃ እየታመሱም ዋጋም እየከፈሉ ያሉት። ስለዚህ በዚህ ደረጃ ራሳቸውን፣ አቋማቸውን፣ አካሄዳቸውን፣ እርምጃቸውን ለሚከተሉትም ለጠላትም ለወዳጅም ግልጽ እያደረጉ መምጣት የሚያውቁት እንዲደግፉ የማያውቁት እንዲገነዘቡ የሚያደርግ ጥሩ አካሄድ ነው። ስለዚህ ለሚዲያ የሚሆኑ ሰዎችን ቅድም ባልኩት መሰረት የሚዲያ ሰው መለየት አለባቸው። የሰራዊቱ ሰው መለየት አለባቸው። የፖለቲካው ሰው መለየት አለባቸው። እነዚህ ሶስት ሰዎች ወሳኝ ናቸው። የሚዲያና የፖለቲካው አትሊስት ፕሮፓጋንዳ የሚመራና የሚሰራ ከሆነ ሌላው መሬት ላይ በጸጥታው በኩል በሰራዊት በኩል ያለው ስራውን በሚገባ ይሰራል። ሌላ ግጭትም አይፈጠርም። በእነዚህ አይነት ስትራክቸሮች የተገነባ ከሆነ ግጭት አይፈጠርም፣ ጦርነት አይፈጠርም። የሀሳብ ልዩነትም የአመለካከት የርዕዮተ ዓለም ልዩነትም የሚፈጠርበት አንዳች እድል የለውም። ስለዚህ በእነዚህ በሶስቱ ጉዳዮች ላይ ትኩረት መስጠት ያለባቸው ይመስለኛል። ለዛሬ ዝግጅታችን በዚህ ብናበቃ ጥሩ ነው ብዬ ነው የማስበው። የተወደዳችሁና የተከበራችሁ ተመልካቾቻችን የዛሬ ዝግጅታችን በአጠቃላይ ይህን ይመስላል። እስከ ፍጻሜው ከኛ ጋር ስለቆያችሁ ከልብ እናመሰግናለን። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። ሀሳብ አስተያየት፣ ጥያቄ መጥቆም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን ማድረስ ትችላላችሁ። የዘወትር ዝግጅታችን እንዳያመጣችሁ በፍጥነት እንደርሳችሁም የደወል ምልክቱን ተጫኑ። የዛሬ ዝግጅታችን በአጠቃላይ ይህን ይመስላል። በያላችሁበት ለሁላችሁም ሰላም ይሁን።